በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ። ኢትዮጵያ ልማት ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመተባበር ያዘጋጁት የ2016 ዓመተ ምህረት ልዩ የትንሣኤ በዓል መሰናዷችን ነው። እንግዶቻችን እንኳን በደህና መጣችሁ። ክቡር የባንካችን ፕሬዝዳንት ዶክተር ዮሐንስ አያሌው፣ ክቡራን የማኔጅመንት አባላት፣ ክብርት አርቲስት መሰረት መብራቴ የባንካችን አምባሳደር፣ እንዲሁም ጥሪ የተደረገላችሁ እንግዶች በዓሉን ከእኛ ጋር ለማክበር ስለመጣችሁ በዓሉን በጋራ በደመቀ ሁኔታ እናከብራለን። እንደዚህ አለባበሳችሁም አቀማመጣችሁም በዓል በዓል ይመስላል። እንኳን ያደረሳችሁ። በድጋሚ እንኳን በደህና መጣችሁ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያለን የትንሣኤ በዓል ዝግጅታችንን እነሆ ጀምረናል። በዛሬው ዕለትም የኢየሱስ ክርስቶስ የትንሣኤ በዓልን ለማክበር የተለያዩ ደመቅ ደመቅ ያሉ ዝግጅቶችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በድጋሚ መልካም በዓል፣ መልካም ቆይታ። በበዓል ዝግጅታችን ወቅት ምን ምን መሰናዶዎች አሉ ወደ እናንተ የምናደርሳቸው የሚለውን በተከታይነት የምናስተዋውቅ ነው የሚሆን። እዚህ በሂልተን ሆቴል በተዘጋጀው አዳራሽ ውስጥ የተገኛችሁም ሆነ መላው ኢትዮጵያውያን በቴሌቪዥን መስኮት የምትከታተሉ ሁሉ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እንላለን። የኢትዮጵያ ልማት ባንክ እንደሚታወቀው ሁሉ ከሚሰራቸው መደበኛ ስራዎች ባሻገርም በዓላት በመጡ ቁጥር ከኢትዮጵያውያን ጋር ማክበር፣ በመረዳዳት፣ በመደጋገፍ በዓሉን አብሮ እንደሚያከብር ይታወቃል። እንደዚህ አይነት ይዘት ያላቸው መሰናዶዎችም ከዚህ ከጀርባችን ካሉ ስክሪን ላይ በኋላ ላይ የምናሳያቸው ይሆናል። እንደዚህ አይነት መሰናዶዎችም ይኖሩናል። ስለዚህ በተከታይነት የምናቀርባቸውን ፕሮግራሞች እናስተዋውቃለን ማለት ነው። በድጋሜ አብራችሁን ቆዩ። መልካም በዓል። አዎ እንግዲህ የኢትዮጵያ ልማት ባንክ በዘንድሮ የ2016 የትንሣኤ በዓልም የተለያዩ ተቋማትንና ግለሰቦችን ድጋፍ ያደርጋል። በዓሉን በደስታ እንዲያሳልፉም የተሻለውን ሁሉ ያደርጋል። በዚሁ ለዕለቱ የመራረጥናቸውን መሰናዶችን እናስተዋውቃችሁ። በቅድሚያ ወደ እናንተ የምናደርሰው ትንሣኤ እንደመሆኑ የበገና ዝማሬ ይሆናል። ከበገና ዝማሬው ተከትሎ ደግሞ የእንኳን ደህና መጣችሁ ንግግር እንዲያደርጉልን የኢትዮጵያ ልማት ባንክ ፕሬዝዳንት ክቡር ዶክተር ዮሐንስ አያሌው ወደዚህ ይመጣሉ። ከንግግሩና ከመክፈቻው በኋላ ደግሞ አስከትለን ለበዓሉ ማድመቂያ የተዘጋጀ ህብስት አለ። እሱን በማኔጅመንት አባላትና ጥሪ በሚደረግላቸው እንግዶች በጋራ ይቆረስና የበዓሉን አከባበር እናበስራለን ማለት ነው። በተከታይም የመድረክ ቲያትር በአንጋፋና ወጣት ባለሙያዎችም እንዲሁ ይቀርባል። ሰዓቱን ጠብቆ ይህ ዝግጅትም ወደ እናንተ ይደርሳል። በየመካከሉም በቤታችን ሆነን በቴሌቪዥን መስኮት ለምናይም ሆነ እዚህ አዳራሽ ውስጥ ላላችሁ ተመልካቾቻችን ዘና የሚያደርጉ አንጋፋ ኮሜዲያን እዚህ እኛ ጋር ስለሚገኙ በየመካከሉ እየመጡ አዝናኝ የሆኑ ቀልዶችን፣ በዓል በዓል የሚሸቱ ወጎችን ይነግሩናል። እሱም ሰዓቱ ሲደርስ ወደ እናንተ የምናደርሰው ይሆናል። የኢትዮጵያ ልማት ባንክ በቅርብ ጊዜ በሚያከብራቸው የበዓላት ወቅት የባንኩ መለያ የሆነው የስጦታና የምስጋና መርሃ ግብርም ሰዓቱ ሲደርስ ለሀገር ውለታ የዋሉ ለሀገር በጎ ነገር ያደረጉ አብዛኛው በሀገሪቱ አካባቢዎች ላይ ተንቀሳቅሰን በመጠኑ ያገኘናቸውን አካላት ድጋፍ የምንሰጥበት የምናመሰግንበት መርሃ ግብርም ይኖራል። እሱም ሰዓቱ ሲደርስ ወደ እናንተ የምናደርስ ይሆናል። በዓል እንደመሆኑ የበዓል ይዘት ያላቸው ጣዕመ ዜማዎችን የሚያሰሙን፣ በተመሳሳይም ከዚህ ከጀርባ የምታዩት ባንድ በተለያየ ቋንቋ የተዘጋጁ የሙዚቃ ስራዎች ይቀርባሉ። እነዚህንና መሰል ፕሮግራሞች በዓሉን ደመቅ የሚያደርጉልን ናቸው። ስለዚህ ወደ እናንተ እናደርሳለን። በድጋሚ አብሮነታችሁ ከኛ ጋር እንዲሆን እየጋበዝን አዝናኝ መሰናዶቻችንን ወደ እናንተ እናደርሳለን። በድጋሚ መልካም በዓል፣ መልካም ቆይታ እንዲሆንላችሁ እንመኛለን። ፕሮግራሞቹን እያስተዋወቅናችሁ ዛሬ በርከት ብለን ነው ወደ መድረክ የምንወጣው። እኔና ቤቲ ብቻችን ብንቆይ ዜና ልናስመስለው ስለምንችል በየመካከሉ ደግሞ ኮሜዲያን ስንታየው ወይም ማሮ ባላገሩ አለ። በኋላ ላይ ከእሱ ጋር የሚመሳሰሉ ይዘቶችን ይዘው ይቀርባል። እኛ ደግሞ ኮስተር ኮስተር ያሉ ፕሮግራሞችን እያስተዋወቅን እኔ ተመስገን መንግስቴና ቤተልሔም አሻግሬ የሚቀጥሉትን ሁለት ሰዓታት አብረናችሁ ቆይታ የምናደርግ ይሆናል።
በድጋሚ እዚህ አዳራሽም ላላችሁ በየቤታችሁ ሆናችሁ የኢትዮጵያ ልማት ባንክ ያዘጋጀውን ልዩ የትንሳኤ በዓል እየተከታተላችሁ ለምትገኙ መላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው አደረሳችሁ። በዚሁ ቀዳሚ ወደምናደርገው መሰናዷችን እናልፋለን። ቅድም በመግቢያችን ላይ እንዳስተዋወቅ ነው የበገና ዝማሬ ነው የምናቀርበው። በኋላ ላይ ተመልሰን እንገናኛለን። ብራችሁን ቆዩ። መልካም በዓል፣ መልካም አውደ ዓመት ይሁንላችሁ። በኪሩቤል ላይ ተቀመጠ ምድርና ሰማይ ተናወጸ ለዚህ ቅዱስ አምላክ ምስጋና ስራው ታርባለው በበገና ክብርና ግርማ ለብሰ በላይ በአርያም ያለ ፍኙን በውሃ የሰራ ሰውን በአርአያ የፈጠርክ ላንተ ቅዱስ ጌታ ምስጋና ስራው ታርባለው በበገና አቤቱ በጽዮን ከብረሃል በእሳት መድረክ ላይ ተቀምጠሃል ጠፈሩን በጥበብ ዘርግተሃል ቀንና ሌሊቱን ለይተሃል ላንተ ቅዱስ ጌታ ምስጋና አስራው ታርባለው በበገና በኃይል በሰማይ ታጥቀሃል የባህርን ጥልቀት ለክተሃል የሞገዱን ጩኸት አናውጸ ጠላትን በፍቅር የገዛህ ላንተ ቅዱስ ጌታ ምስጋና አስራው ታርባለው በበገና አማናችሁ ወይ? ደህና ናችሁ ወይ? በጣም ያስደስ አለ አቀማመጣችሁ። በጦባይ በጠጠታ ዳርዳሩን ይዛችሁ በመሐል አካባቢ ዛም ወዲያ ያላችሁ
ራቃችሁ እንጂ ማብዬ በሳምኳችሁ ድመጥቼ ብገጠግጣችሁ ደስ ይለኛል። እንኳን ለፋሲካ በዓል በሰላም አደረሳችሁ። ዛሬ እኮ ደስታ ነው። ጌታ ተወለደ፣ ይቅር ሊል ወረደ፣ ሰውን መሰለ፣ በሰው አምሳል መጣ፣ ይቅር ብሎ አዳምን ተሲኦል አወጣ። ይሄ አስደስት ትምታ። እስቲ አንድ ጊዜ ለበዓሉ አሁን እስታሁን እኔ መንጣል ነበረብኝ። እርግጥ ተመስገን እና ያቼ ሙናሌ ቀደሙኝ። አጎቴ ሚስቱ ጋር ተጣልቶ ላስታርቅ ህጀት እኔ ትናንት መጣሁ። አሁን ማታ ጥቂት የባለም እንትን ነው እንዲሁ ቀመሰመስ አድርጌ ልግባ ብሎ ወጣ ብሎ ማታ እንዲሁ ቀማምሶ አመሸ። ሲያመሽ እንግዲህ ማሩ አለኝ። ሚስቱ መቼም ጉር ናት፣ በኋላ ማወጋቸዋለሁ ስለ እሷ። እንዲያው ተኛ እንግዲህ ማሩ አለኝ። ያው እህል ብዙ አሰጠኝም፣ ደግ ተኛለሁ አልኩ። ልፍ ብዬ ተኛው፣ እሷም ተኛይ። አንድ ልጅም አለው ንፍጭል፣ አሁን አሁን ለተነግሬያቸዋለሁ። ልማት ባንክ ስልጠና ቢሰጠው ወደ ስተፊት ደህና ደረጃ ይደርሳል ብዬ አስባለሁ። ተመዝግቧል። አሁን ተኛን። ሌሊት እንግዲህ አጎቴ መጥቶ ለካ እህል እንጀራ የሚሰጠው አቶ ጢስ ቤት ገብቶ፣ እኛ ጢስ ቤት እንለዋለን፣ እናንተ እንትን ክሽና ትሉታላችሁ። ክሽና ሂዶ እንጀራዋን ከፍቶ ወጥ አገኘ። ሌላ የሆነች ወጥ እንዲያው እፍስ አድርጎ በልቶ እተኛለሁ ቲል ቦይት ወዴ ላይ ወዴታኝ አረ ይሄ ነገር ያደረ ነው እንዴ? ጎበዝ እኔ እንዴው ከምሾው ማላቆጥ በልች እያለ ለካ ትመላለስ አድሯል። አሁን ጧት እንዴ ቀሰቀሰ አተረ እንዴው ለይለ ነው እንዴው 11 ሆና ወገግ ያለ ጊዜ ነይ ተነሻለ። በጠበጠው ቤቱን እኔም ተነሳሁ። ምን ነው የሹማ የነው ምለው የሹማ መሆን ካለ አረ ወጥ እኩሽን አግኝቼ በልች እንዲሁ ትያጣድፈኝ አደረ። ወዴ ላይም የሸቀብ ቁልቁል ትያጠርፈኛ መሽ ምን ሰርተሽ ነው ብሎ ፍጥርቅ አድርጎ ያዘ። ወይቱና የበላኸው አለዩ እንዲህ ይህንን አለና አመጣና ዲስቱን ፍግም ትያረገው። እኔም ሳቄ መጣኝ፣ እሷም ሳቋ መጣት። እንዲሁ አፌን አፍኝ እንዲሁ ፋቅ አልኩ። ምን ያሰቃል አንተ አለኝ። አይደለም የሹማ ወጥ እኮ አይደለም የበላኸው፣ እንሶስላ ነው አጎት አልኩት። እንሶስላውን በልቶ ትናንትና ትመጣ መቼም የሚስቱ ነገር አይጣል ነው እንዲሁ ትቆነጃጃለች፣ ትበጃጃለች። ሰውነትም የላትም፣ ሰውነቷ እንዲህ የሚገነጣጠል ነው። እስቲ ጠጉሬን አንጣልኝማ ቶሎ በል፣ ጠጉር መሰካ ነው። እስቲ እንትን ይሄንን አንጣልኝ ታመጣላት እንደገና። ይህም ተሻንጣ ነው የሚወጣው። አሁን ይቺ ሴት እንዲያው አፈጣጠሯ ላይ እንትን አላመነችበትም። እስቲ ለበዓሉ ጉሽርጥ ትሙቅ ብዬ ማስማስ አድርጌን ሶስን ላይ እየመጥቼ ለካጎት ያላየም ማታ በይ እንዲህ አድርገሽ ሙቂ እያልኩ እያሳየሁ ስትረፍቅ እግሯን እና እጇን ስትረፍቅ ያመሸሽበትን ግጥም አድርጎ በልቶ ነው ለካ እሪ ያለ እንደገና እንደገና ገላለሁ ያለ ጊዜ ተዋጎት። አሁን ጧት እኮ ረፈዴ፣ አሁን አመጣጤም እኮ እንደዚህ ሩጫ ነው። ረፈዴ አጎት ተው ተዋት፣ አይዞህ፣ ምንም እኮ ግድ የለም፣ ይሄ ያለ ነው። አንተም እኮ ታውቀዋለህ መቼም። አንዳንዴ እዚህ እዚህ ከተማ ትገቡ ራሳችሁን እንዲሁ እንትን ታላልን ትላለህ፣ ታውቀዋለህ፣ ያደግበት አይደል ጉሽርጥ ስትሞቅ። ተው ብዬ አስታርቄ መጣሁ። የይቅርታ በዓል ነው የዛሬው በዓል። ይቅር ተባብሎ አሁን እየበሉ እየጠጡ እያዩ ነው። አጨብጭቡላችሁ አንድ ጊዜ። እውነቴ ነው። እኔ አሁን ይህንን የተኳረፈው የሚታረቅበት ይቅር የሚባባልበት ባል ያርግልን። ለምን እሱ የላኛው ጌታ ይቅር ብያለሁ አታድርግ ያሩሁን አድርገህ ባገኝህም
መጥቼ ይቅር ብዬ ከዛ ከጉርጓድ አውጥቼ ገነዱ ይያለሁ ያለበት ቀን ስለሆነ ይቅር እንባባል ይቅር ተባባሉ ወሜ ተያዛችሁ ታላችሁ ይቅር ተባባሉ ታየ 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 አለማዳን የጌታን አውደ አመት ነው። አውደ አመት በሚመስል ድባብ ፕሮግራማችንን እንቀጥላለን። በተከታይነት የመክፈቻ ንግግርና የባል መልእክት እንዲያስተላልፉልን የባንካችን ፕሬዝዳንት ዶክተር ዮሐንስ አያሌውን እንዲጋብዙልንና እሳቸውም መልእክት እንዲያስተላልፉ እንኳን አደረሳችሁ እንዲሉ አርቲስት መሰረት መብራቴ የባንካችን አምባሳደርን ወደ መድረክ እንጋብዛለን። ባካችሁ በሞራል ሽኙልን። ዶክተር ዮሐንስ አያሌው የኢትዮጵያ ልማት ባንክ ፕሬዝዳንት፣ እንደዚሁም የማኔጅመንት አባላት፣ ክቡራን ሰራተኞች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ይህን መርሃ ግብር በየቤታችሁ እየታደማችሁ ያላችሁ በሀገር ውስጥም በመላው ዓለም የምትገኙ ውድ ኢትዮጵያውያን ወገኖቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። አንጋፋው ባንካችን የኢትዮጵያ ልማት ባንክ በርካታ አውደ ዓመቶቹን ከእናንተ ውድ ደንበኞቹ ጋር እያከበረ ዛሬ ደርሷል። ዛሬም ላይ የ2016 ዓመተ ምሕረት የትንሣኤ በዓልን እንዲህ ባለ መልኩ ከእናንተ ውድ ደንበኞቹ ጋር ለማክበር በመቻሉ ትልቅ ደስታ ይሰማዋል። የኢትዮጵያ ልማት ባንክ እንግዲህ በዘርፉ እያበረከተ ካለው ዘርፈ ብዙ አገልግሎት እንደሚታወቀው የአጭር ጊዜ የመካከለኛ የረጅም ጊዜ ብድሮችን በማመቻቸት ግብርናውን በማዘመን በአግሮ ፕሮሰሲንግ እንደዚሁም ደግሞ የሊዝ ፋይናንሲንግ አገልግሎትንም በመስጠት ጭምር በቃል ብቻ ሳይሆን በተግባር የተጨበጠ ትልቅ ውጤታማ ስራ እየሰራ ክፍለ ዘመንን የተሻገረ አንጋፋ ባንክ ነው። ወደፊትም እንግዲህ ያሉትን በማዘመን አዳዲስ ሐሳቦችንም በማፍለቅ ከእናንተ ውድ ደንበኞች ጋር ለመጓዝ እቅድ ሰንቆ እየተጓዘ ያለ አንጋፋ ባንካችን ነው። ይህም ብቻ አይደለም፣ እንግዲህ ባንኩ እያበረከተ ካለው ዘርፈ ብዙ ግልጋሎት ጎን ለጎን በተለይም ደግሞ ከቅርብ ዓመታት ወዲህ የሰው ሀብት ላይ የሰው ልማት ላይ መስራት ከምንም በላይ ደግሞ የማህበረሰብ አገልግሎትን በመደገፍ የብዙዎችን እንባ በማበስ የብዙ ተቋማትን ህልም በማሳጋት ረገድ ደግሞ ምናልባትም ለሌሎች ተቋማት ምሳሌ የሚሆን ትልቅ ስራ እያበረከተ ዛሬ ላይ የደረሰ ነው ባንካችን። ይህም ደግሞ ቃል መግባት ብቻ ሳይሆን በተግባር የተጨበጠ መሆኑን ምናልባት ከተደረገላቸው ህልማቸው ከተሳካላቸው ግለሰቦችና ተቋማት አንደበት የምንሰማው ነው። በቅርቡም ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ቃል ገብቶት የነበረውን 31 ሚሊዮን ብር የሚያወጣ ከልብ ህክምና ጋር በተገናኘ ልቁሶችን ዶክተር ዮሐንስ አያሌው የባንካችን ፕሬዚዳንት እና ማኔጅመንት አባላት ጋር በመሆን በማዕከላችን በመገኘት ያንን ትልቅ ስጦታ አበርክተውላን ማለት ነው። ለዚህም በጊዜው ምስጋና ያቀረብን ቢሆንም ዛሬ ላይ ደግሞ እንዲህ ባለ መድረክ የልብ ማዕከሉ በጎ ፈቃድ አምባሳደር እንደመሆኔ ማዕከሉን ወክዬ ዶክተር ዮሐንስ አያሌው ለዚህ ስራ መሳካት ደፋ ቀና ስትሉ የነበራችሁ ማኔጅመንት አባላት አጠቃላይ ልማት ባንክን አመሰግናለሁ ማለት ወዳለሁ። መላው ህዝበ ክርስቲያን ይህን በዓል መታከብሩ እንኳን ለብርሃነ ትንሣኤ ያደረሳችሁ ማለት ወዳለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ። ከዚህ በማስከተል ዶክተር ዮሐንስ አያሌው የባንካችን ፕሬዚደንት እንኳን አደረሳችሁ መልእክትና ሌሎች ተያዥነት ያላችሁን መልእክት እንዲያስተላልፉ ወደ መድረክ ባክብሮት ጋብዛለሁ። ባክብሮት ሸኙልኝ። በሀገር ውስጥም በውጭ ሀገርም ይህንን በዓል የምትታደሙ በቴሌቪዥን መስኮት እየተከታተላችሁ ያላችሁ ሁላችሁም እንኳን ለ2016 ዓመተ ምሕረት የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ቀደምት ሆኖ 100 ዓመት ተሻግሮ በኢትዮጵያን በራሳቸው የተቋቋመ ባንክ የኢትዮጵያ ልማት ባንክ ነው። ይህንን 115 ዓመት ጉዞ ውስጥ የኢትዮጵያን ልማት በማገዝ በግብርና፣ በኢንዱስትሪ፣ በሌሎችም
መንግስት ቅድሚያ በሚሰጣቸው መስኮች ሲሰራ የቆየ ባንክ ነው፣ እየሰራ ያለ ባንክ ነው። በተለይ በቅርብ ጊዜ ወዲህ ደግሞ ባንኩ ገጥሞት በነበረው ችግር ያው የቁልቁሎት ጉዞ ሲጓዝ የነበረ ነው። መዘጋትም ጭምር እጣ ፈንታው የሆነበት ሁኔታ ነው የነበረው። ነገር ግን መንግስት የኢትዮጵያ ልማት ባንክ ለግብርናው ልማት ለኢንዱስትሪ ወሳኝ ባንክ ስለሆነ ይህንን በሪፎርም መለወጥ ውሳኔ በመወሰኑ እንደሚታወቀው በሪፎርሙ ባንኩ በፍጥነት እያደገ ያለ በትርፍም ከፍተኛ ትርፍ እያገኘ ያለ በተጠቃሚዎችን በመድረስም በኩል ደግሞ ሰፊ እድገት እያሳየ ያለ ባንክ እንደሆኑ ይታወቃል። ባለፈው 3 ዓመት ብቻ ለኢኮኖሚው በብድር መልክ ያጸደቀው በ350% አድጓል። ዘንድሮ ደግሞ ይህንን ባለ 100 እጥፍ በመጨመር ካለፈው ጋር ማለት ነው ወደ 55 ቢሊዮን ይደርሳል ተብለንም የሚጠበቀው። ስለዚህ ባንካችን በግብርናው በኩል ትልልቅ ስራዎችን እየሰራ ነው ያለው። የወለዱን ወደ 7% አውርደን በፕሮጀክት በግብርናው ለመሳተፍ የሚፈልጉ ኢንቨስተሮች በ7% እንዲመጡና ኢንቨስት እንዲያደርጉ ጋብዘናል። በዚህ መሰረት ብዙ ኢንቨስትመንት አሁን እየመጣ ነው ያለው። በሐሳብን ወይም ደግሞ አይዲያ ፋይናንሲንግ ላይ ባንኩ ያው የመጀመሪያ ፈርቀዳጅ ሆኖ እየሰራ ነው ያለው። በዚህም ቅርብ ጊዜ መንግስት ትልልቅ የፖሊሲ ውሳኔዎችን ወስኗል። እነዛን ውሳኔዎች ወደ መሬት በማውረድ በኩል ቅድሚያ ወስዶ የኢትዮጵያ ልማት ባንክ እየሰራ ነው ያለው። ይህንን በቅርብ ጊዜ ብዙ ከዚህ ተጠቃሚ የሚሆኑትን ለህብረተሰቡ እናሳውቃለን ማለት ነው። ሸሪያ መርህን የተከተለ ኢንተረስት ፍሪ ባንኪንግ ተብሎ የሚባለውንም ባንክ አሁን ሁሉ ነገር ጨርሰን ጥያቄዎችንም እያስተናገድን ያለ ነው። በቅርብ ጊዜ ብዙ ተጠቃሚዎች የዚህ እድልም ተጠቃሚ ሆነው የምናሳውቅበት ሁኔታ ነው የሚኖር። ስለዚህ ባንካችን በጣም ሰፊ የሆነ አገልግሎት እየሰጠ ነው ያለው። ከዚህ በላይ ደግሞ ትልቁ ትኩረት የሚሰጠው የሰው ኃይል ነው። የአገር ልማት ያለ ሰው ኃይል አይሆንም። ወጣቱ በእውቀት መበልጸግ አለበት። ሌላውም በግብርና በኢንዱስትሪ የሚሳተፍ ባለሀብት ቅድሚያ ስለ ሀብቱ እንዴት መጠቀም እንዳለበት፣ ቢዝነስ እንዴት መመራት እንዳለበት በእውቀት መበልጸግ ስላለበት፣ ይህንንም ደግሞ በተመለከተ ለአራት ዙር ስልጠና ስንሰጥ ነው የቆየ ነው። እንደምታውቁት ወደ 130,000 የሚሆን አሰልጥነናል። ይሄ ማሰልጠን አሁንም ይቀጥላል። ይህንንም ከሰው ሀብት ልማት ጋር የሚያያዝ ነው። ከዛ በተጨማሪ ደግሞ ችግረኞችን እኛ ሁሉን እንፈታለን ብለን አይደለም። ነገር ግን ቅድም እንደተባለው ምሳሌ ሆነን ሌሎች በዚህ መስክ ላይ እንዲመጡ እንዲረባረቡ፣ እርስ በርሳችን ካልተደጋገፍ፣ እርስ በርሳችን ካልተረዳዳን የሰውነት ትርጉሙ ምንም ማለት አይደለም ማለት ነው። ስለዚህ የኢትዮጵያ ልማት ባንክ ማስተማር ቢፈልገው ሁላችን መረዳዳት አለብን የሚለውን ነው። በዚህ የተነሳ እንግዲህ ላለፉት 3 ዓመታት በየበዓሉ ድጋፎችን ስናደርግ ነው የቆየን። ይሄ የማህበራዊ ኃላፊነታችን እየተወጣን ያለ ነው። ዛሬም እንደዚሁ እንደተለመደው ይህንኑ የምናደርግበት ነው የሚሆነው። ስለዚህ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። በድጋሚ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። አመሰግናለሁ። የኢትዮጵያ ልማት ባንክ ፕሬዚዳንት ክቡር ዶክተር ዮሐንስ አያሌውን እንዲሁም የባንካችን አምባሳደር አርቲስት መሰረት መብራቴን ስላደረጉልን ንግግር፣ ስለ እንኳን ደህና መጣችሁ መልእክታቸው እጅግ አድርገን እናመሰግናለን።
አሁን ደግሞ በተከታይነት ሌሎች አመራሮችንም ወደዚህ ጋብዘን የኢትዮጵያዊነት መለያችን ወደ ሆነውና የበዓላችን ማድመቂያ ወደ ሆነው በፊታችን የቀረበው ድፎ ዳቦ ይቆርሱልናል። ስለዚህ ወደዚህ መሰናዷችን ነው የምናልፈው። ሁለት አካላትን ወደዚህ ወደ መድረክ እንጋብዛለን። የባንካችን የባንኪንግ እና ፋይናንስ ምክትል ፕሬዝዳንት ወይዘሮ የምስራች አለምነ ሴት የማኔጅመንት አባላትን በመወከል እንዲሁም መላውን ሰራተኛ በመወከል ደግሞ የሰራተኛ ማህበራችን ፕሬዝዳንት አቶ ዮሴፍ ተስፋዬ እባካቸው ወደ መድረክ ሉልን። እጅግ አድርገን እናመሰግናለን በድጋሚ ይህንን ፕሮግራም ለመታደም በዚህ የተገኛችሁ እንግዶቻችን፣ እንዲሁም ፕሮግራማችንን የተከታተላችሁ የምትገኙ በሙሉ መልካም በዓል መልካም ቆይታ ይሁንላችሁ እያለን አሁን ደግሞ በተከታይነት የበገና ዝማሪ ይቀርብላችኋል። እባካችሁ በአክብሮ ሸኙልን። መልካም አውደ ዓመት መልካም በዓል ይሁንላችሁ። ዝግቤት እንዳሉ
ክርስቶስ ያጽናናችሁ ሞቶ ወዴት ነበርክ? በክብሩ ሲቀመጥ በኃይል በስልጣኑ ደግሞ እንደሚመጣ ሲናገር በቃሉ ሞቶ ወዴት ነበርክ? ሞቶ ዝም በል በሞት ተገለሃል ስልጣን ተሽሯል ሃሌሉያ ስዋት ለእግዚአብሔር መልካም ትንሣኤ ታላይ ታየ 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 የአለማዳን የጌታ ትንሣኤ የጌታ ትንሣኤ ለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ ሞሰብ ሙዚቃ የባል ዘፈን ያቀርባሉ ተነሱ ቀጥሎ ደግሞ ኮሜዲያን አሉ ሸልሙ ተዝናኑ እኔም ደግሞ መለሳለሁ መልካም ባል ይሁንላችሁ ታላይ ታየ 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 የአለማዳን የጌታ ትንሣኤ የጌታ ትንሣኤ ሰሞኑን ያው በዓል ነው ድሮና አቶቻችን ሙያ በተለይ እማይጋ ዶሮ ሲሰራ እንዳሁን አይደለም ይሄ ፈረንጅና ያበሻ ዶሮ ከመጣ አይደለም እናት ያበሻ ዶሮ እኮ ኩራቱ ኩራቱ እዚህ ጋር ውሃ ያፈላ ባክ የፈረንጅ እኮ ይንቀጠቀጣል ቆሞ ውሃ ሲፈላ ያበሻው እኮ ካሳንችስ አንድ ሚስት አለችው የሆነ ለጋር ጋር አንድ ሚስት አለችው ደግሞ ሲመጣስ ያበሻ ዶሮ ጉራው ባት የሻይ የሚሰጥ ነው የሚመስለው እንዲህ ብሎ ፎክሮ እንደፈለገ ጮሆ ነው ያንን ዶሮ ነው ማየመት ገዛው አማይት ገዛለች ሊታረደ ሲል አቤት ጎረቤቷን እገሊት አቤት ትልቁ ልጅሽ ይጾማል ለምን ገና ዜና እየተነገረ ነው ገና ቅስቀሳ ላይ ነን ከዛ ይጾማል ተዘጋጅ በይው ጎረቤት መቶ አለቃ ገል ያሉ አው አንብቦ የጨረሱት ጋዜጣ አለ እንዴ ፕሮሞሽን ዶሮ መለብለቢያው ሽሮ ቀሰም ተብሎ ያውላ ተጠርቶለት ነው የሚታረደው በዚህ ላይ ጉራችንስ አሁን የመጣው የታሸገ ዶሮ እኔ አሁን ባለፈው የገዛሁት የፈረንጅ ዶሮ ሶስ ቀን ቤት ውስጥ ቁጭ ብሎ ጠፋብን ኔ ሳይለንት ላይ አርገው ይሸጡት አይጮ ስለ ሰዓት አያገባው እንደ ልጆቻችን ላይቭ ላይ ነው መሰለኝ ቁጭ የሚለው ጭጭ አሁን ይሄንን ራሱ የድሮ እናቶች ዶሮ አሰራሩ ምን ያሁንም ጎበዝ ናቸው ግን አንዳንዷን አሁን የሆነች ልጅ ለዚህ ለበዓል ሄድኩና የኔ ቆንጆ አልኳት አቤት ዶሮ መስራት ተቻለሽ ስላት ሹሩባ ነው የሚገርማችሁ እስቲ ለፍልፍሉ ሞቅ ያለች ወጫባ አሁን እዚህ ሂልተን የልማት ባንክ የባል ፕሮግራም ለመምጣት ብዬ መንገድ ላይ የልማት ባንክ ፕሮግራም የቱ ጋ ነው ብዬ ስጠይቅ ሰዎች የሚመልሱት ያው ብዙ ጊዜ እንደሞያቸው ነው
አሁን መጀመሪያ ያገኘሁት የስፖርት ጋዜጠኛ ነበር። ወንድሜ ስም ማን ነው? እግር ኳስን በሬዲዮ ተመልከቱ አለኝ። የልማት ባንክ ፕሮግራም የቱ ጋ ነው ስለው ጋርዲዮላን የሚመስለው ሰው ያየኸው? በሱ ጋር ስትታጠፍ የአርሰናል ማሪያ ያረጉ ባለሱቅ አሉ። እሱን እጥፍ ስትል ቆይ ከአንድ ማስታወቂያ በኋላ አለኝ። ሊነግረኝ እኮ ነው። ከዛ ወዲያው የልማት ባንክ ሰራተኛን አገኘው። ፕሮግራሙ ቤት በኩል ነው ስለው ይሄ በሊዝ ፋይናንሲንግ አገልግሎት ተጠቃሚ የሆኑ በማዕድን ዘርፍ ለተሰማሩት የተሰጠው እስካባተር አለ አይደል? በሱ ጋር እጥፍ እንዳልክ በቱሪዝም መስክ ለተሰማሩት የተሰጠው መኪና አለ አይደል? እሱን እጥፍ እንዳልክ በኮንስትራክሽን ለተሰማሩ ሎደሮቹ አሉ አይደል? አዎ። እሱን እጥፍ እንዳልክ ሂሉት አባቷ ማን ነው የሚለው ፊልም አለ አይደል? የሱን ፖስተር አይተህ ስትገባ ልማት ባንክ ታገኛለህ። በዛው ለዳሰው ግድብ ቦንድ ገዝተህ ግዝ ና ብሎ ተሰናበተኝ። እንግዲህ አይደል ሰው እንደ ሙያው ነው። ስለዚህ እንኳን አደረሳችሁ። መልካም በዓል ይሁን። መልካም በዓል ይሁንላችሁ። እናመሰግናለን። Mama, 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 mama
ወጥወይን አበባ በገንዘባ ገዛው አበባ ከጎጃም ብቻና አበባ ከዳንግላ ዳሞት አበባ ያመላለሰኛል ዘይዘ አበባ የተዝታ በረስ ዛሬ ይቅርታ ቀን ነው። አሁን ደግሞ ድራማ አለ። ወንቶ ድራማ ነው። ሳቅ በዛባችሁ መቼም ጥርሳችሁን ተወቅራችሁ መንጣን ነው። ድራማውን እኔና እንመለሳለን። ግድ የለም፣ ሁሉ ነገር ሞልቷል፣ ሁሉ ነገር ተዘጋጅቷል። እሺ እሺ እሺ። ዲ ባሻ ናልሳም እንኳን ደስ አለ። እኛም እንግዲህ ከጎረቤቶቻችን እኩል ሆን ይኸው ልጃችን ለመጀመሪያ ጊዜ ሚስቱን ይዞ መጥቶ በዓል አብረን ልንውል ነው። ልጃችን ሚስቱን ይዞ ለመጀመሪያ ጊዜ ለበዓል መምጣቱ አዲስ ነው እንዴ? ወይን የምለው በግ መግዛቱ በዓል መምጣቱ እንደ አዲስ አይልሽ እኮ ደስ እንዲላቸው ብዬ እኮ ነው። ይኸውልህ ደግሞ በጉን ስትገዛ እንዲህ አርገ በደንብ ወገቡ እንዲህ አርጋ ይዘ ላቱን እንዲህ አርጋ አይተ እንደናለፈው የሸረፈ እንዳትገዛ እንዲች አርገ ነው መግዛት ያለብ። አደራ የበኩ ነገር ሀይ የባል ሽማ በግ ለመግዛት ማን ብሎም እንዲሁም የከለርና የጾታ ምርጫ ካለሽ ንገሪ። ዴ አንተ ደግሞ ከለርና ጾታ ምን ያደርጋል? ይልቅ የሆነ ባሻዬ ሲያዩት አይን ሲበሉት ወድ የሚያቦናውን ወድ ያለጊዛ ነው። ሲያዩት አይን አዎ ሲበሉት ወድ የሚሞላ አዎ ደግሞ ምንድን ነው እሱ? ደቡና ሰርኮ ነው ወንጭ የበግ ከተገዛ ይሁን ደህና በግ ከተገዛ ቅልጥሙን ስብር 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 አድርጌ ወንጩ የሚያምር ቀይ ወጥ ከዛ ደግሞ እንደ ቀቀሙ እንደነ ይሄ የጎና አጥንትን መታ መታ አድርጌ ፍሪንጓውን አድርጌ ቃሪያ ጭምር አድርጌ ቅቤ ጭምር አድርጌ ያ ደግሞ ወንጭ ደግሞ ቀቅል ደግሞ እንደገና ዱለት ምትወዳትን ያችን ዱለት ደግሞ ምን አደርጋለሁ መሰለ ቀይ ስጋ ጭምር አድርጌ ምትወደው ገባ ወጣ ገባ ወጣ አድርጌ ደግሞ ቆንጆ ዱለት ደግሞ እንደገና ደግሞ ቆርጧን ደግሞ
ያቺ ምትወዳትን ደግሞ አዎ በሷን ከደም እንትን ለማረጋሉ ወይ ምን ቆመ በስጋ ደግሞ እሺ ሲለሙ እሱን ደግሞ ግልብጥ አድርጎ ደግሞ እሱን ደግሞ ብልት ያን ሁሉ ነገር አረግና የተረፈው ምን አረጋለሁ መሰለ እንደ ልብስ ጧ አርጌ አስጥ ቋንጣ አረጋዋለሁ ለመትል ይሬት ሆድ ቀይወት አዎ አልጫ አዎ ቆመ በስጋ አዎ ክትፎ ዱለት እና ቋንጣ አዎ ወይኔ የምለው አንድ በግ ይበቃል እንጨምር እንዴ አይ ማለቴ በአራት ሺህ ብር እንዴት ነው አታገኝም እንዴ ኧረ ይገኛል ከተማውን የሞላው እሱ አይደል ቀይወት ዱለት ቋንጣ በምድረ ስጋ ኧረ ምንድን ነው ያስጨነቀ እኔም አስጨነቀኝ እንዴ በግ መግዛት እኮ አይደለም ቋንጣ ነው የምን ቁንጣ እንዴ አበላሽኝ እኮ አሁን አበላሽኝ ቃ የትክክል ምን ሆኖ ነው ባለው ዝም ብላ ነው ጓን ብንቼ ሲያስቡትም ያስጨንቃል በላ አሁን እንግዲህ ሄድና የምን በጠዋቱ ገዛስተና የጠዋት ገበያ ነው ቶሎ እሺ ግን ሽምዬ ግቢውን ዘግተሽዋል እንዴ አረ አረ ቤት እንደምን አመጣችሁ ሰላም ለናንተ ይሁን በረከት አይቻውቃለሁ አጋጣው አው እየሰጠው ፈሮ ነው እንዴ አንጆ ዘንድሮ በግና በሪው ካምነው ወረዲ አይመስለኝ እንዴ አይመስለኝ አይሁንም አንድ በሬ ለገዛ ሰው አንድ በግና ፍየል እንደዚሁም ደግሞ ሁለት ዶሮ አብሮ መመረቅ ነበርበት ሁለት ነው ነርባጃል ሁለት ነው አሁን ይነገርከን ጀምሬው 206 ሚሊዮን ይሆን ባባለው ሆና ባባለው አሁን ግን አናቱ እሺኝ ታይ ሳይበረታሽ እሺ አሁን ካልከው 50 ሚሊዮን በጉም ከዶሮ ሁለት በግ ሁለት ዶሮ ለኔ ዛ እሺ አላማብ ይግናችሁ እናቴ ሽንየ እራስቸው ምን ቀረኝ ኪሳችሁን ጠብቁ እሺ ገንዘብ አይ ነግረኛል የሱንም ጠብቅልኝ አደራ ከሌባ ጠብቅልኝ ደግዬ እኛ እኮ ሁለታችንም እርሳችን ይነገርን አራዳ ወስነን እኮ አዎ የጥንት አራዳ ማንም አይነካል እውነቴን እኮ ነው ሰው ሁሉ በግ ሊገዛ ሄዶ እኮ ሌባ ይዘ ይሄና ሀበ ብቻራ እንደ ልብ ሲጮህ ይውላል እንዴት ሰምቱ ነው ግሮሮ ሊገዛ ሄዶ አባረ ብር ተሰርቆ ሀቤት ገብቶ እኮ ሁሉ ነጋ ያልነጋ እያለ ልጅ በባዶ የሚኖረው ያለ ያ ሁለት የነኩ እኔ ማን ነው ደግሞ የሚደውል እኔ ስራ ሲይዝ ስልክ አደግሉብኝ አልኩኝ አይ ዲ ወጣየ አፈር ወይነ ልጅ ጓደኛ ወላሚ ታየ እንኳን አደረሰሽ እናቴ እንኳን አደረሰ እኔን ያስተዋሽ ደህና ነሽ ወይ ደህና ነን እንጂ ባሉ ሁሉ ቦልቶ እናቴ ሁሉ ሙሉ ነው እናት አለም ሁሉ ሙሉ ባሻው ወደ ገበያ ሂዶ ነው አረ ምን ታስቸግርኛለሽ እናት አለም ጠይቂኝ ችግር የለም ዶሮ ወጥ መስራት አስተምሩኝ እኔ እናትሽ ጎበዝ ነኝ ኧረ አስተምርሻለሁ ሮች አስተምርሻለሁ ታዲያ እዚህ ስትመጭ እኮ ነው በምን በቢዶኒ እንዴ ወይ እናንተ ነገር እንደው ጠናችሁ በሚዶኒ ፍቅራችሁ በሚዶኒ ወጥ መስራትም በሚዶኒ ሊሆን ነው እንዴ ችግር የለም እኔ ሞች አስተምርሻለሁ ቢፎር እና ዳፍተር የሚባለውን በደንብ አድርጌ አስተምርሻለሁ ኔቨር ኔቨር የስ የስ በቃ ችግር የለም ታዲያ ዶሮዋን ገዝተሽ አምጫታ ዶሮውን ከኔ ነው ግን ዶሮው ከኔ ማስተማሩ ከኔ ሀይ ሚፍታየ እንደ ሁልሽ ሚታየኖች እኔ ልንገርሽ አይደለም አሁንን ይሄ ቲክቶክ ነው ምናምን የምትሉት እኮ የለኝም ማና እንደሱ እንድን ቲክታክ አሃ ታዲያ መቼ አለኝ እኔ በሱ በምን በቴሌግራም ችግር የለም እሺ እሺ ላይቭ አረገባለሁ ግን ያልሽኝ ቦታ እገባለሁ ላይቭ ነር እገብካል ምንዳ እገባለሁ እኔ ግድ የለም እኔ እገባለሁ ውጭ ይኸውልሽ ውጭ በአንድ መቶ ብር ዶሮ እያለ ነበር ሙያ መማር ያለብሽ አሁን አንድ ሺህ ብር እኮ ገዝተን ውጭ እንኳን ልንማርበት ከሰው ፊት ስናቀርበ እኮ እየተሳቀቅን ነው ያለ የዘንድሮ ዶሮ አቤት ጋሙ አቤት ጋሙ በአንድ ሺህ ብር ትገዥና
ከቤት ውስጥ እኮ ሲገባ ሽፍና ከረባት አለበሰም እንጂ ትዕይቱን ልነግርሽ አልችልም። ሙች እንደ ድሮ ሂዶ ለቅሞ መብላት ኦራ እናት አለምን በየጣው ሌሊት ተነስቶ ተነሱ መክታኑ በደጆ አንድ ሽብር ነው ዋጋው። ሙች ግድ የለም አሁን ባሻ ምን የመሰለ ዶሮ ያመጣል አስተምርሻል። በቃ ኮልሚ ኮልሚ አዎ ዳሬ ባሮ ገባለሁ። በቃ እሺ እናቴ እሺ እሺ። ወይ ጉድ እንዴ ዘንድሮ ልጆች እኮ በሚግረን ያለች እንግዲህ እኔ ምን አረጋለሁ አስተምራታለሁ እንጂ። ወይኔ ወይኔ ባሻ ወይኔ ኔ ባ ሀይቴቴቴቴ ደማሙ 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 ባሻዬ ወደ ባሻ የኔ ውዱ ባሌ ይዘን መጣሙት የኔ አመት ባልማ እንኳን ዶሮና በግ ምሮን በላዶን በሽ ብለን ነው ምንውለው። የታል በግና ዶሮ ዳቆይ ወይ ወይ ሻሙን ደመንፈስ ቅዱስ ወይኔ ወይ ባሻ ሰደበኝ ደበኝ በገብርያ ማላዋን ወይኔ ሰደበ ሲልድ ይገርምሻል። ገብርያ ሄጄ ብዙ በጎች ከያዘው መሀል አሉን አይቼ ያው እንግዲህ ኮራ ጀነን ምን ው ገብርያ ብዬ ሄጄ ምን ይ ስማ አንቺ እንዳልሽኝ እኔ እንዳልኩ ሴት ስጥል በአራት ሺህ ብር ሲያዩት አይን የሚሞላ ሲበሉት ወደ የሚሞላ በግ ይኖርሃል ምን አለ ሸጠልህ ትኩር ብሎ አይቶኝ በግ ነይ ወይኔ ወይኔ አዋነን ሰው እንዲህ አይባልም። እንኳን አንተ እድሜ የጠገብከው ማንም እንዲህ አይባል። አየሁ አይደል ባሻ በጣም እኛ ትልልቆች ልጆቻችንን ሰው ማክበር ቀድመን ካላስተማር ናቸው እንዲህ አይነቱ ናዳ መልሶ ቤታችን ነው የሚገባ። አየህ የመከባበር እሴት ሲፈርስ ቁመን ዝም ብለን ካየን በእያንዳንዳችን ቤት ቀጥ ነው ይገባል። ስለዚህ ልጆቻችንን ማስተማር ነው ያለብን። አይባልም ምረ በሆነ ነግረው ነበረ አንቺ ካኔ ገበያው አቤት አቤት ትርምሱ። ዛሬ ግን አይመጣለ ምንድን ነው ምን አስነክተው የመጣው ነው እንዲህ ይገርም አይደል እንዴት በጣም እኮ ነው የሚገርመው። እኛ ኢትዮጵያውያን እንደው በዓል ሲመጣ የሆነ አዚም አለብን መሰለኝ። በጣም ነው የምንጨካከለው በጣም እንዴት ዋጋ ላይ ጎረጎረ ይኸውልሽ ምንም ነገር ሳይቀር ሁሉም ካራውን ይዘው ወደ ሱቅ ወደ ገበያ ዋጋውን እንትን ለማለት እና አሁን ምንድን ነው መጨረሻው ነው የምትለው ንገረኝ። አንቺ ደግሞ እሺ ሌላ ውስጥ ጥሩ አሁን ገዛ እሱስ ገዝቶ ነው ወይስ ምንድን ነው ንገረኝ እስቲ። ሌላ አንቺ ጅማል አንቺ ገዛሉ ስረ ማን ነው የደወለ ሰረ ኧረ ልጁ ደወለ ልጅ አንሺ ዋንሺ ምንድን ነው አንስቼ ምንድን ነው ምነው ሆኑ ቤቱ በዩ ወየ ወዴ እናቴ ልጅ አረ ምንም ያሳስብ ነገር የለም። ይኸው በግም መጥቷል ዶሮም መጥቷል ሁሉ ነገር ሙሉ ነው ልጄ። በቃ ተምጣ ግድ የለም ይኸውልህ እንደ ቆንጆ ያን የምታውቀው ሙያ ጥሩ አርጌ ሰርቼ ለሚስትህ በአፍባፏ እያበላሁ ይኸው ባልሽ እንዲህ አርጌ ነው ያሳደግኩዬ አስደስቼ ነው ምሰዳ። ግድ የለም ትምጣ ለአሁን ልትመጣ እሺ እሺ። መቼም ገዝተሃል ብዬ ይኸው አልገዛም ብዬ ጨንቆኝ ነበር ግን አሁን ትንፍስ ብያለሁ ገዝተሃል አይደል አይደል ይኸውልሽ ምን እንግዲህ ሱቅ የቦሌ ሲደክመኝ ይህ ይህንን ገዝቼልሽ መጣሁ። ምንድን ነው አቤት አንተ እንዲው በእውነት እኔ እንዲው እግዚአብሔር በእውነት አንተ ይህን ያለ አመት ሲኖርን የደጅቱ በግና ዶሮ መስራት ያቅታታል ብለህ ነው ማኑዋል ገዝተ የምታመጣልኝ የወጥ መስሪያ? አበቃ እኮ ምንድን ነው ቆይ እስቲ ምንድን ነው የሚለው የአትክልትና ፍራፍሬ ያልተነገሩ እውነቶችና ያልተሰሙ ሚስጥሮች ምንድን ነው? በቃ ደም የለ ስጋ የለ ይህን ብቻ ሰላጣው ወስታው ቲማቲም አቮካዶን እናደርግና አረንጓዴ ጎርፍ የሚባለው የለም በቃ አረንጓዴ በዓል እናደርገዋል እና ይሄ ነው በቃ መጨረስ ምን አባት ይላል። እሺ ሰዎች ምንድን ነው የምንላቸው? የመጡትን ምንድን ነው የምንላቸው? ነገርኩሽ እኮ ቆይ እስቲ ቆይ አንተስ እሺ ሄድክ አይደል ሹምዬ ገዛው ወይስ እንዳንተ ባዶውን መጣ? ሹምዬማ በ15000 ብር ምን መሰለ በገዛ አቤት ሙት አሁን ነው እንደው እና
ገዝተን ለታስሩ አንተ ገዝተን ምን ያጋዛ እንዴ ብሞት ምን አለ ሰው በግሊ ገዛ ይሄ ባብ ይማለ ምንንም ቆድለኛው እንጂ ነው አልና እኔ በመሆኔ ነው ኦሆ በቃ የኔ ነገር በቃ እንዴው ምን ይሻላል ባካችሁ ኛ ፋመት ባል ሲመጣ ችግር አለ አው ሁሉ ቆነው ሰማይ ይሰቅለዋል ለማሊማ ሰልግ ካራሱ ይወደዳል አሁን ድሮ ገስተን ተፍራኔ ምን ቆልት ይመስል ተፈር መቆጫ ራሱ አገልግሎት በጣም እኮ ነው የሚገርመው እንዴ በግና ፍየል መግዛት አቅቶን ልኳን ዳ ቤት ይደን አንድ ኪሎ ስጋ እንግላስልን እሱም ናህ ያረድ የከለሙን በነጭ ከባውና ዋጋውን ሰማን ያደርገዋል ደግሞ ይህንን የሆነ ነገር እንግላስልን ወይ በአንድ ነገር ተከላቅሏል ተወቅቷል ይሉናል ተወቅቷል ሲባል አንድ ነገር ትዛለች አንድ ጓደኛዬ የነገረኝን ነው ይህንን ውስኪ ይለጋ ይጠጣ ይለጋ ይጠጣና መኪናውን አስነስቶ መንገዱን ይፈትላል ትራፊክ ወየቁ የአልኮል መጠን መነኪያ ምርመራ አለ ይለውና አፉ ላይ ስክር በኋላ አየውና ጌታዬ ይሽግባሉ እንዴ ሆኖ መሪውን ጁ ጁ ጁ አልኩ ወይኔ የተረጋ ውስኪ ነው የጠጣው ታ ሄዳ እኔ እንደው ዛሬ ይሄን ስልክ ነው መጫወቻ ያደረገኝ በምን አለ ብታይ ደሞች ደሞ እንደው ወዲያ ምን ያለባት አሎ ሚጣዬ ወይዬ እናቴ ዘገየውን ብሻደር ታይ አሁን ገና እኮ ነው ልጅ ዶሮ ወጣ አሁን ነው የመጣው ውሃው ተንተክትኮ አለቀ ምን አለብሽ አንቺ እኔ ደሜ ተንተክትኮ ነው ያልቅ ነው አንቺ ለውሃ ታስቢያለሽ ወይዬ ወይዬ እየሰማሁሽ ነው አው ሽንኩርቱን በትልጭ ምን አለ እስከዛ ምን እያስለቀሰኝ ሽንኩርቱ አረታ አባቱ እና ዘዴ አለ እንዴ ሀፈለው ባላይ ዝም ብለሽ ሽንኩርቱን ድርግ ማርከሽ ከታችሁ የታ አባቱ ማን አልቀሶ ማን ይቀራል አው አው በቃ ችግር የለም አሁን ቆይቼው እለ ይሆናለሁ ትንሽ ጠብቂ እናቴ እሺ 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 ወንጭ በርሰው መጣች መጣች የልጅ ምስት ወድዚ ለምን እየተንተዶ እንዴ አንተ ተፈረ እንክፈተው በግና ዶሮ ተንሰራ እኮ ልታገዘን እኮ ነው የምትመጣ ምን ምን አላተ ታቤት ያቆሙ ምንድነው ያተበይ የተከመረው ልብስ ታጠን አረ ስለማዳነ አረ ማረ በሳትም እከታ አረ ሁዲ እንዴ ባርከሰ ነው ራን እንዴ ተፈጥ ሃይለና እቱ በግበጅና ወያ በጋን ገዝም ብሎ ከቤታችን በግለር ለስከምረን እንደነ ማሰሪያ ነው እንዴ ነው እዚ ያሹመይ ሹሉ ድንድ ነው ባድነው ወይ ባግነው ነው ያ አሁን እናንተ ነው ይገርማችኋል እኮ ቀደም የኔን ቤት ካጋዛኝ በኋላ አንድ ወዳጅ ደወለልኝና በባንክ ልክ እንደሃል አለኝ እየሮጥኩም ሄድኩኝና ባንክ ተቀብዬ ያው እናንተ ደግሞ ምን የመሰለም ወከት ይገኝ መጣዋ አፈርም የመላው እናቴ ጥሩ ማላደረክ እንደው ገስታ መጣ አይባልም ያይባልም እንጂ ታዲያ እናንተ ብር ዘግታችሁ እኔ አረጀ ስበላ ደስ ይሏል ብራችሁ ነበር አረ እንደው በእውነት የልጆች አባት ያድርግ አመት አመት ድገም አጤ ያየው አይደል እንደ ኮይ በንዘው የሆነ ገዳዳ ይደፍንልህ ነበር አይባልም ተው እንጂ አደቡ እንጂ ዴ ተው እኔ እራሴ ቤት በገዛሁት በግ ምርቃት ተው እንጂ አይ እንኳንታ አይደል ያረድከው ይራቆይ እናቴ እንደው በጣም ነው እናመሰግናለን ቁጭ በል በቃ አይደለም እኮ ደግዬ ተጋገዙ እውነት ነው መምናቱ መጠጣቱ መረዳዳቱ በዓል በመጣ ቁጥር ደግሞ ያለው ከሌለው ጋር አብሮ መብናቱ ይሄ እኮ ኢትዮጵያዊነቱ ይሄ ነው እኮ ደስታው እሱማ እውነት ላወቀበትማ እውነት ግን እሱ ነው አዳስ አዳስ እኔ ይሄን ሳላሰብ ነው ያቆየ ያቆየ እኔ ጌታ ያቆየ ያቆየን ቸኮላት አይ ምንድነው አይ እንደስታይል እንደስታይል ጓንደሳደን ጓንደሳደን ታው ገዛልና ውይ የነኮ በላንተ አይዘ ይሄን ይሰደ ሶት ስማለን ገንደም በጉን በጉን ስትይ ኮን በልናት አይዘ ደስ አንተ እንደምላ ደስታኑ እንደኔ ኮን እና ነገር መስሎኝ ኮ ነው አይ እረድ ስትለኝ ቸኩይን ወይ በሉ በሉ አይ እኔ ብቻ እንደ ቡና ምን እየተፈና ስሮ ነኝ እኔ ወደ እኔ ተልይት በቃ እሺ እሺ እኔም ደሞ አትክልትና ፍራፍሬ አልተነገሩ እውነቶችና ያልተሰሙ ሚስጥሮች ይለን የኢትዮጵያ ባህሎች አልተነገሩና
ያልተካተቱ ብዬ ነው ለውጭ መመጣው። እንዴ እንግዶች ሳይኖርና ሳይጠጡ የሚሸኙበት 12 ብልሃቶች የሚለውን በጎረቤት የተገለበጠ የተከለበሰ አረንጓዴ አመት ባል በዓል የሚል መጽሐፍ ገዝተሽ አሁን ምን ይመጣልሽ? እሺ ወንዶች በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ። የመድረክ ቲያትሩን ያቀረቡልንን እጅግ አድርገን እናመሰግናለን። ሞቅ ያለ ሞራል ስጧቸው። ፕሮግራማችን አሁንም እንደቀጠለ ነው። አሁን በተከታይነት ደግሞ የሽልማትና የውቅና መርሃ ግብር የሚቀርብበት ሰዓት ላይ ደርሰናል። እንደተለመደው ሁሉ በየበዓላቱ እንደምናደርገው በበጎነት ለሀገር ለወገን አስተዋጽኦ ላደረጉ ተቋማት፣ በግላቸው ደግሞ ኑሮ አልሞላ ብሏቸው በጤና ችግር በተለያዩ ሁነቶች ውስጥ ለሚገኙ የማህበረሰብ ክፍሎች ድጋፍና ምስጋና የምናቀርብበት መርሃ ግብራችን ላይ ነው የምንገኘው። በተከታይነት እያንዳንዱን የምናደግፋቸውን የምናስታውሳቸውን ሰዎች እነማን ናቸው፣ ታሪካቸው ምንድን ነው፣ ምንስ ነው የገጠማቸው የሚለውን የተዘጋጁ አጫጭር ዶክመንታሪ ፊልሞች ይኖራሉ። ወደ እነሱ ነው የምናልፈው። አሁንም በድጋሜ እንኳን አደረሳችሁ፣ መልካም በዓል። ማር ይኖርባቸዋል። ምናመላልሰው በባጃጅ ነው። በራሴ መፍቴ ለመፈለግ ብዬ የቀን ገቢ
300 ብር አደረኩ ለነሱ 300 ብር እከታለሁ ፋሲልን አመላለስበታለሁ ይሄው የሰው ባጃጅ ይዤ እየሰራው መንጃ ፈቃድ አውጥች እዛ ጋር አሁን ቤልት አለው ልክ እንደዚህ ታስሮ እንደዚህ የሚሄድ ሳድቅ ዶክተር መሆን እፈልጋለሁ ምክንያቱም ሰዎች ሲጎዱ እንዳከማቸው ዶክተር መሆን እፈልጋለሁ አን እንዲህ ስታዩት አይኑ የሚያይ ይመስላል ዋው ረግጦ ይዞታል ይሄ እንግዲህ ያው የተሻለ ህክምና ካገኘ አይኑ የሚበራበት መንገድ ሊመቻች ይችላል መርጃ መሳሪያ ተደጋግፎ ምን ብሎ ትራፒ ቢሰራ ሰውነቱ ሊጠነክር ይችላል የተሻለ ነገር ሊሆንለት ይችላል ሁላችሁንም ማመስገን ፈልጋለሁ እናቴን በተለይ አመሰግናለሁ አባቴንም እህቶቼንም ወንድሜንም ሁሉንም አመሰግናለሁ መላው ለኢትዮጵያ ህዝብ እንኳን ለትንሳኤ በዓል በሰላም አደረሳችሁ አመሰግናለሁ ሲሚሄትን ወቅታደው ፈባላ ነው እና እንደው ያደው በብዛት ማለት ትንክቴን ከሰበት ያክፍል እስከ አስረኛ ክፍል ተማርኩኝ ከመስተንግዶ ተነስቼ መስተንግዶ ሰራው ከመስተንግዶ ስቶር ገባው ከስቶር በቃ ግዢ እየሰራው እያለው እና ወደ ትዳር የገባሁት ማለት ነው እና ትዳር ይዤ ለሶስት አመት ያክል አብረን ኖረናል እና ልጅቷ ወፋም ወለድኳት አንድ ከተወለደች ለሁለት አመት ያክል አብረን ሆን ከዛ ያለመስማማት ምክንያት ተለያየን ከዛ ልጄን ያው ብዙ መስሪያ ቤት እየሰራሁ እያለ አሳደግኩ እያሳደግኩ እያለ በመሀል የአራት አመት ልጅ እያለች በእንጀራ አባቷን አገኘው ማለት ነው ከስተጋባን አብረን መኖር ጀመር ቢያንስ አራት አመት ወደ አምስት አመት አብረን ኖረናል ማለት ነው አምስት አመት እየኖርን እያለን ሁለት ልጆች ከሱ ተፈጥረዋል ሁለተኛውን ስወልድ ማው ስራ ያቆም ተመልሼም ለመግባት ሞክሬ ነበረ እንዳልገባ ያደረገኝ ያው እሱ ነው ሰራተኛ ለመቅጠር ስሞክር እዚህ ሰው አይነት ስላለኝ በቃ ልጄን ማሳደግ ከልጄም ምርጥ ነገር ያለን ብዬ ልጄ ተቀመጥኩ ከዛ እሷ የሁለት አመት ስትሆን ሌላ ልጅ እንደ ሶስተኛ ልጅ ያለድኩኝ እሷን ስወልድ ምን በሙሉ ባህሪ ተቀየረ በብዛት በቃ ይጠጣል መጠጥረው በቃ በጣም ይመሰክራል እና በዛ ምክንያት በቃ የሚሰክር ማሰራ የሚጠጣም ከሆነ በቃ ይቅርብን ወደ ሚለው ውሳኔ እየሄድኩ እያለ በአጋጣሚ እንግዲህ አላቅም ምን እንዳነሻ ሰው አላቅም ያው ልጄ ላይ ማይሆን የስጠና ተግባር የሚፈጸመው ስመጣ አጋጣሚ ቤት የለውም ነበረ ከትምህርት ቤት መታ ነው እሱም ይህ ነገር የተፈጠረው እኔ ከውጭ ስመጣ መይተደሽ ነው ወይ ስመጣ አቋጣሁሽ እኔ ስመጣ አይ ምንም ዝም ብዬ ነው የሆነ ነገር ልንገርሽ አለች ይህን ምን ትነግርኛለሽ አልኳት አይ የምነግርሽ ነገር አለ ልጆቹ ነው ወደ ውጭ አውጭና የምነግርሽ ነገር አለ ስትለይ እሽ ብዬ በሩ ዝግ ስትልኝ በቃ ደመገጥኩኝ ምንድነው የምትነግሪኝ ማምዬ ብዬ ስበር ልነግርሽ ፈልጌ እሽ ብዬ በሩ ልጆቹን ሰጥቼ በሩን ዘጋሁና ስጠይቃት ልብስሽን ጫማሽን አውልቂና እኔ ተኛ አለኝ ፍራሽ ላይ አልኳት እና ስለት በግድ አስተኝ ለምናቸው ሽንብይ ስበት በሩ ብይሁን የምታይ ዝግ ነው ማንም የለም ወዴት ሊሄድ ለማንደች ሊገለኝ ሳለች ነው እሽ በቃ ብ ሐኪም ቤት ውሰድኳት ታከመች ቃል ሰጠን መጣን ከዛ ወደ ፍርድ ቤት ሄደው መጨረሻ ላይ ያለው ውጤት በጣም ያስጠላል ህግ እንደዚህ ከሆነ በጣም ነው የሚያስጠላ ለእግዚአብሔር ሰጥቼዋለሁ ፍርድ ለሱ ነው ከሰው ያልጣን ጥቅም ብዬ አሳልፌ ለእግዚአብሔር ፍርድ ሰጥቼዋለሁ ሶስት አመት የተፈረደበት
ሽንቷን ስትፍቅና ስትሮጥ ልቋጠራ ትችላል። እኔ ታከመኝ ደስ ይለኝ። መረዳት የምፈልገው ይሁን የራሴን ስራ ደህና ነገር ከፍቼ ሰርብሳና ደስ ይለኛል። በምንቻችን ማለት ነው። እና ልጆችን በዚህ ሁኔታ ባሳድግ እየሰራሁ ባሳድግ ደስ ይለኛል። ፖስቱም ዶክተር ዘንድ ደስ ይለኛል። የጀመሪያ ፈጣሪን እግዚአብሔርን እዚህ ላደረስ ሲመጣ አመሰግናለሁ። ደውለው ሁሉ አይዞሽ ላለኝ ለኢትዮጵያን መጥፋክ ደግሞ እንኳን አደረሳችሁ ማለት ፈልጋለሁ። በጣም አመሰግናለሁ። መልካም ባል ትግስት ብርቅ ይባላል ነው። ቤተሰብ የለኝም። ቤተሰቦችን አላቅም ከህፃንነት የጀምሩ እና ያደግኩት በቀበና ኪዳነ ምሕረት የካቶሊክ እዛና በቀበና የመጀመሪያ ደረጃ ትምህርት ቤት ነው። ያው ማንም የለኝም። አካል ጉዳተኝነቱ አለ። ቸሻይርሁም እነሱም እንደዚሁ ሳፖርት ያደርጉልኝ ነበረ። በየሴሚስተሩ የማበረታቻ የደረጃ ተማሪ ስለነበርኩኝ እንደዚሁ የአካል ድጋፍ ደግሞ እነሱ በጣም እንትን ያደርጉልኝ ነበረ። ከዛም በኋላ ያው ትንሽ ህይወት እየከበደኝ መጣ። ግን ህይወት ከበደኝ ብዬም ከመማር ወደኋላ አላልኩኝም። በጣም ራሴን እየጎዳሁኝ፣ አንዳንድ ሰዎችም በቃ ሳፖርት እያደረጉኝ ትምህርቴን እንትን አልኩኝ እና እዚሁ ዳግማዊ ምኒልክ ጤና ሳይንስ ኮሌጅ ገባሁኝ። በዛን ውስጥ ግን ማለት ነው እኔ ህይወቴን ለማሸነፍ በቃ ደከመኝ ሰለችኝ አልልም ነበር። የሆነ ቦታ እንደምደርስ ተስፋ አደርግ ነበር እና ብዙ ስትራግል አለብኝ። ከባድ ነው። እንደዚህ እንደምገልጽልህ አይደለም። የአካል ድጋፍ አይመችም። የአካል ድጋፍ ይሰበርብኛል። ብዙ ነገሮች አሉና እንደዛ እያደረግኩኝ ራሴን እንትን አደረግኩኝ። ከዛ እዚሁ ዳግማዊ ምኒልክ ኦልሞስት አሁን 10 ዓመት ስራ ጀመርኩኝ። ከወለድኩ በኋላ ያው የመጀመሪያ ልጅ አሁን 8 ዓመቱ ነው። እሱን ዴይኬር ለማድረስ በጣም እቸገራለሁኝ። በጣም ማለት ነው ከምገልጸው በላይ ና ልጅ አራስ እያለሁ ነፍሰ ጡር እያለሁኝ ማንም ሰው ሳይኖር እኔ ማንም ከነሱ ከቀበና ትምህርት ቤት ማህበረሰብ ውጭ ማውቀው ሰው የለም። በዛ ሁሉ አስተራግል ውስጥ ግን በቃ እኔ ጎበዝ ነኝ፣ የምሬን ነው የምነግራችሁ፣ እና ጀግና ነኝ። በዛ ሁሉ አስተራግል ውስጥ እንትን አልኩኝ፣ አለፍኩኝ እና ልጅ ማሳደግ ትንሽ በቃ ፈተነኝ። አሁን ትራንስፖርት ስጠብቅ በቃ አይጭኑኝም፣ ታክሲዎች አይጭኑም። ልጅ ከያዝክ አካል ጉዳተኛ ሆነህ ልጅ ይዘህ ማንም እንትን አያደርግህም እና ያን ሁላ ስራ ቦታ በቃ አረፍዳለሁኝ። ድጋፊ ያቆስለኛል እግሬን እና በዛን እንትን ውስጥ ነው ትንሽ እንትን የሚለኝ እና እያሳለፍኩት ያለው ህይወት ከባድ ነው እና አሁን ሁለት ልጆች አሉን። እነሱን ሳሳድግ በጣም ብዙ ነገር እቸገራለሁ። በተለይ ትራንስፖርት ነው የሚቸገረው። ስንታይ ያሰፋ እባላለሁ። የምኖረው በዚህ በቦሌ አራብሳ በመደመር ግቢ ውስጥ እኖራለሁኝ። እኔ በቦታው አልነበርኩኝም። እኔ በስራ ገበታ ላይ ነበርኩኝ። ልጆቼም 2 ሰዓት ላይ ወጥተዋል። የሉም ስመጣ እኔ አሁን ወደ 1 ሰዓት አካባቢ ነው የመጣሁት ስመጣ ማለት። አሁን ስለቤት ምንም አስበው ነገር የለም ስለቤት ቃጠሎ እና በቃ ቤቴ ገብቼ አርፋለሁ ብዬ ማለት ስሜት ነበረብኝ ውስጤ። ስመጣ ልጄ መጣና እታባ እናቴ አይዞሽ አትደንግጪ አትደንግጪ አለ። የምን ተፈጥሮ ነው የምደነግጠው? ቤታችን ተቃጠለ። የኛ ቤት ተቃጠለ? አዎ። እግዚአብሔርን አመስግኝ አባባ እኮ አለ። እኔ ምክንያቱም እሱ በሽተኛ ነው ይተኛል፣ ተመልሶ ዞርን ዞርና ይተኛል። እኛ እኮ አባባ ተቃጥለዋል ብለን
ተስፋ ቆርጠን ነበር። ቤተክርስቲያን መሄዱን አያውቁም እና ተስፋ ቆርጠን ነበር። እሳቸው በመትረፋቸው እግዚአብሔር እሺ እንድታመሰግኝ ይገባሻል እንጂ አሁን ተይ አለኝ። እኔ ዶክመንትም ነበረ ኦሪጂናል ዶክመንት፣ እሱ ደግሞ እያደር ሲመጣልኝ ዶክመንት ስንቻ ከዛ ይወጣል እኮ ይወጣል አሉኝ። በቃ በጠገቤ በወቅቱ በጠገቤ የነበሩ ሰዎች ማለት ነው። ከዛም በቃ መሄድ አቅቶኝ ጥምልምል ብዬ ነው ታች ወረድኩት። ከዚህ ከደረጃው ላይ መውረድ አቃተኝ። የት ነው አሁን ደግሞ መጋባ ሄጄ ከማ ጋር ደባል ልሆን ነው? እኔ ቤተሰብ ነኝ። ይህን ክስል ያው ወረዳዎችም ከህዝቡን አስተባብሮ ማለት አንድ ፍራሽ አንድ ኮንፈርት ገዝተው ፕላስቲክ ገዝተው ትፈለ እዛ ገባሁኝ። በቃ እኔ ወይ አልዳመጥ ወይ አልተኛ እንዲቆሜ ነው ያደርኩት። የዛን ቀን በቃ በጣም ነው በቃ የዛን ቀን የደነገኩት። የዛ አሻራ እስካሁን ከውስጥ ያልወጣ 34 ዓመት እንግዲህ ያፈራሁት ንብረቴ ማለት ያው ህይወቴ ነው። እንግዲህ እኔ ቤት ቁሳቁስ ይሄ ነው አለለም። በቃ አንዳንዴ ቤት ቁሳቁስ ይታወቃል። እሱ ወድሟል ሳስብ ወደ አይምሮዬ ስመለስ ቤተሰቦችስ እሱስ ቀጠል ኖሮ እንግዲህ የዘላለም የጭንቅላት ቁስል የአይምሮ ጠባሳ በህለ እንደገና ደግሞ የስነ ልቦና ውድቀት ታየ። እኔም አይምሮ ደህና ሆኖ አልኖርም መቼም። ሰው እንዴት ሆኖ የተቃጠል እንዴት ነው የከሰለው እያልኩ አስባለሁ። ከዛሁን ያንን እያሰብኩኝ በቃ ጽናናለሁ። በቃ ያን ሁላ ውጣ ውረድ እሱ ትንሽ ስለሚሰራ ድሮ ችለው ነበረ። አሁን እቺ ደሞዜ ትንሽ ነች፣ የበታች ሰራተኛ ነኝ። አሁን የቤት ኪራይ ልክፈል ለሱ እንትን ልበል እኔና ባለቤት እኔና ቤተሰቦች ማኖር በማልችለው ሁኔታ ላይ ስደርስ ቻንስ የሆነና ይህን ቤት ተቃጠለ፣ ንብረቴም ተቃጠለ፣ ከሌባ ቢሆን የሆነ ንብረት ይቀርልኛል፣ ይተርፍልኛል። ከሳት ደግሞ ምንም አይቀርም። እኔ ቤት ውስጥ ብሆን ወይም ቤተሰቦች ቤት ውስጥ ቢሆኑ የሆነ ነገር ይቀር ነበረ፣ ይደረስበታል። ባለቤቴ በመንግስት ስራ ላይ 19 ዓመት ቆይቷል። ስራ ጥበቃ ነው ባለቤት። የዛን ጊዜ ጭንቀት የሚባል በሽታ ነው ያዘው መጀመሪያ። እዛ እንደውም አሁን አልፎ አልፎ ይመጣል። አሁን ለዛ የሚወስደው መድኃኒት ደግሞ ነው ለዚህ ነሩ ምንድን ነው ስለም የመድኃኒቱ ሳይድ ኢፌክት ነው ያለናል። እና እኔም ባለቤቴም አሁን በጣም በከፋ ችግር ላይ ነኝ። ልጆችም ስራ አላገኙም ተምረው እድሜን በምለ 34 ዓመት ማለት እዚህ ከመጣሁ 24 ዓመቴ ነው። እዛ ምዕራብ ሐረርጌ ላይ 10 ዓመት ሰርቻለሁም። ህይወቴ ሁላ በቃ እንደ ምስቁልቁል እንዳለ በቃ እንኖራለን ነው ምልን። ያው መኖር ስላለብን እንኖራለን። ቀደም ሲል እንግዲህ በዓል እንደ ማንኛውም ኢትዮጵያ ማለት ባለን አቅማችን ደስ ብሎን እንኖራለን፣ ያው አቅምን ያገናዘበ ማለት ነው። አሁን ደግሞ ያችንም ኑሯችንን እሳት ቀማል። አመት በዓልን አሁን እንዴት እንደምንኖር እግዚአብሔር ነው የሚያውቀው። እኔ በበኩሌ በቃ ትዝታ አለብን፣ ግን አቅም ያስፈልጋል ለመኖር አይደለን፣ መጠለያ ያስፈልጋል። መሰሉ አበራ እባላለሁ። የተወለድኩበት ሰቆጣ ነው። በእርግጥ ሰቆጣ ነበር ያደኩት። በዚህ በጉዳቴ ምክንያት ነው አዲስ አበባ የመጣሁና ይሄ ነው ጉዳቴ። ከጊዜ በኋላ ነው ከብቶች ላጠጣ ወንዝ ወርጄ ነው ይሄ ጉዳት የደረሰብኝ። የተሻለ አገኛለሁ ሕክምና ጸበል ምናምን ይባላል ብዬ መጣሁ አዲስ አበባ። ሞክሬ ነበር መቼም ጸበሉን ሐኪሙን አልተሻለኝም። እና ከዚህ በቃ ከወገቤ ቤታች ነው እንደምታዩት ልክ አይደለም። እና አደጋ ነው በጣም ለሰው ልጅ ህይወት ከባድ ነው። እንደምታዩት ወንድሞች በጣም አደጋ ላይ ነው ያለሁት። ተመስገን እነዚህን ፈጠርኳቸው እንጂ እና በጣም ስቃይ ውስጥ ነው ያለሁት። መግቢያ መውጫውን እያያችሁት ነው። አማራጭ የለኝም ወንድሞች ይላለሁ።
እና አሁን ደግሞ መንግስት ጥሩ አርጎ ይነበር አሁን መውጫ መግቢያው አልመቻለኝ። ይሄ መውጫ መግቢያው አደጋና አስፋልት ዳር ቢሆን እንኳን ቢያንስ የተሻለ ነበር፣ ግን አማራጭ የለኝም። ገባሁን ተመስገን እዚች ውላለሁ አድራለሁ። ልጆችም ይኸው ትምህርት እየተማሩ ነው። አሁን ከዚህ ከመጣ በኋላ በቃ ምንም ቦታው ስላልተመቻችኝ ተውት በቃ አቋረጥኩት እንጂ ይማራሉ ትምህርት ተመስገን። አንዳንድ አማካሪ አይጠፋም፣ ሀገሩ እያማከረኝ ነው። ዘለቄታውን ቅዱስ ገብርኤል ያሳምረው ብዬ እመኛለሁ። ምንም የምሰራው ነገር የለኝም። በየ ቤተክርስቲያኑ እየሄድኩኝ ነበር። አሁን ይሄ ጭጫዋ ይዤ ስለማልሄድ ይኸው ቤት አለሁ። ዝም ብዬ የትም መንቀሳቀስ አልቻልኩ። የሰው እጅ አይቼ ነው የምበላው። ምን እንቀሳቀሳለሁ? ወረት የለኝም። ይኸው አስፋልት ዳር ቢሆን ቢያንስ እኳ የሆነ ነገር ያው ሰው በሰጠኝ የሆነ ነገር ላረግ፣ ቲማቲምን ብሸጥ ምንም ብሸጥ ነበር የምመኘው። ግን አይመቸኝም። ተሸክሜ አልሄድ ምን አለ። ልጆች ተምረው ቁም ነገር እንዲደርሱ ደግሞ የተሻለ ኑሮ ኑሮ እንደዚህ የሚረዱት ራሳቸው የተሻለ ኑሮ ኑሮ እንዲኖሩ እመኝላቸዋለሁ። ተምረው ቁም ነገር እንዲደርሱ እመኛለሁ። ልጆችን የእኔ እድል እንዳይከተላቸው ቁም ነገር እንዲደርሱ እመኝላቸዋለሁ። ኢትዮጵያ ሕዝብ እንዲረዳ የምፈልገው የምሰራው ነገር ዘወር ብዬ ወጣ ብዬ እንድሰራ እመኛለሁ። ከረዳችሁኝ የኢትዮጵያ ሕዝብ ረዳኝ ማለት ነው። ይህን ነው የምመኘው። ቤተሰቦች ለትንሳኤ በዓል እንኳን አደረሳችሁ። ለዚህ ያደረሰን አምላክ ፈጣሪ አምላክ አመቱ ያድርሰን፣ አይለየን፣ ሀገራችን ሰላም ያርገው። ፈጣሪ አምላክ ይሄን ነው የምንመኘው። ሀገር ሰላም ሲሆን ነው ሁሉም ነገር የሚገኘው። ፈጣሪ ሰላም ያልክን ወንድሞች፣ እናንተም ተባረኩ። ትግስት አበበ ደምሴ ይባላል። የምኖረው በውጭ ሀገር ነው፣ አሜሪካን ሀገር ነው የምኖረው። በአትላንታ ጆርጂያ ነው የምኖረው። ድርጅታችን የሜዲካል ሴንተር ሪሃብሊቴሽን ይባላል። ከተከፈተ ድርጅታችን ኦልሞስት አሁን 6 ዓመት አልፎታል። በብዛት የሰራ ነው ያው ኢትዮጵያ ውስጥ ሄልዝ ኢምፕሩቭመንት ላይ ነው እና ከ2 ዓመት ተኩል በኋላ የኢትዮጵያ ውስጥ ያለውን የዚህን የኩላሊትን ችግር ምክንያት በማድረግ ችግሩ በጣም እየባሰ በየመንገዱ ላይ ብዙ ለማኞች እየበዙ ሲመጡ ምናምን እስቲ እዚህ ነገር ላይ ገብተን ኢንቮልቭ አድርገን አንድ ለውጥ ብናመጣ ብለን አጋጣሚ ሆኖ የኔ ባክግራውንድ የኔ ዲግሪም ወደ ከ26 ዓመት በላይ የሰራሁት በዚህ በኩላሊት እጥበት ላይ እና በሱ ላይ ነው ስፔሻል ያደረግኩትና ይህንን ነገር ኦርጋናይዝ አደረግኩና ጀመር ነው ማለት ነው። ይህንን ፈጥነን ማሽኑንም አስገባ ነው ሁሉንም ስራ ቶሎ ጀመርን ማለት ነው። እና ይሄ ፋሲሊቲ በሳምንት እስከ 240 ፔሸንት ማከም ይችላል። እና ከጀመርን 1 ዓመት ከ9 ወር አካባቢ ሆኖናል። ጥቂት የሆንን ኢትዮጵያኖች 20 ማንሞላ ኢትዮጵያኖች ዲያስፖራዎች ማለት ነው። ለምን በቃ ሁሉንም ነገር የኢትዮጵያን ዶላር ሳንነካ የኢትዮጵያን ባንክ ሳንበደር ምን ሳንል በራሳችን ወጪ ይሄንን ሙሉውን ለምን ሰርተን አናሳይም ብለን አሁን ምኒልክ ሆስፒታል ውስጥ ያለውን 20 ማንሞላ ኢትዮጵያኖች ዶላርም ከኢትዮጵያ ሳንወስድ ቀጥታ ከአሜሪካን ዶላር እቃውንም ሁሉንም ገዝተን ሰርተን ጨርሰን የመረቁልንም ጠቅላይ ሚኒስትሩ ናቸው። እሳቸው መጥተው መረቁልን ማለት ነው። ሆኖ ደግሞ ስታየው ብዙ ህጻናቶች ተረድተው ስታየው እንደምታየው ብዙ ወጣቶች ናቸው የኛ ታካሚዎች እና እነሱን የእነሱን ላይፍ መቀጠል ስታየው በጣም በጣም ደስ ይላል፣ በጣም ያስደስታል። እና ያ ነበር የኛ ደግሞ ያንን ሰርተን ማሳየት ነበረ እና እግዚአብሔርም ደግሞ ረዳን። ይሄ ተቋም እንግዲህ እስካሁን ድረስ
ከከተማ መስተዳደሩ ከመናገኘው ሰብሲዳይድ ሆነ በጣም ትንሽ ኢንካም በስተቀር ከታካሚው ምንም ገንዘብ ተቀብለን አናውቅም። በነፃ ነበር ምናገለግለው ማለት ነው። ግን ለአንድ ታካሚ እስከ 5500 እስከ 6000 ወጪ አለው እና ይሄንን መንግስት ባይረዳን ቦታውን ባይሰጠን ከባድ ነው፣ ይከብዳል። ረጅም አመት የነጻ ህክምና እጥረትን ያሁን 9 አመት በግል ሆስፒታል ነበር ስታከም የነበረው። ከ9 አመት በኋላ በዚህ ሆስፒታል አማካኝነት ጥሪ ተደረገልኝ፣ ወረፋ ደረሰኝ ማለት ነው። ከዛ በኋላ ነው ወደዚህ ሆስፒታል የመጣሁት። ባልተለመደ ሁኔታ ህክምና በተሻለ ሰርቪስ ህክምናውን እንድናገኝ የሜዲካል ሴንተር ከፍተኛው ሚና ለኛ ተጫውቷል። ስሜ ሾሰን ግርማ ይባላል። በዳያሊስ ከቆየሁ 4 አመት ሆኖኛል። በፊት የግል 24 ፍሎ ዳያሊስ ነበር ማረጋው። በወረፋ ደርሶኝ እዚህ መጥቻለሁ እና በጣም ልዩነት አለው። እዛ ስትሰራ ያው በክፍያም በምንም ስለሆነ ያሳቅቃል። ያው እዚህ ግን በነፃ ስለሆነ በጣም ጥሩ ነው። ህክምናውም በጣም ይለያያል። ምኞቴ በየአገሩ በየክፍለ ከተማው ገጠር ያሉት ላይክ እኛ ነን ወደዛ መሄድ ያለብን። ስለዚህ ለዚህ ነው አሁን ብዙዎቹ ጋር ሄጄ ከ10 የሚበልጡ ከተሞች ላይ ያስፋፋሁት ነው። ለዚህ ደግሞ የእናንተ ባንክ ትልቅ አስተዋጽኦ እያደረገልኝ ነው እና አሚን ላይክ አውሽ ይህንን ባንክ ከዛሬ 2 ዓመት በፊት ባቀው ባይናው 10ም ስራ ጀምሮ ነበር ማለት ነው። ስለዚህ ልማት ባንክ ላይፍ ሴቨር የሆነ ባንክ እንደሆነ አይቼዋለሁኝ። በየክፍለ ሀገሩ ያለውን እንትን እያደረግነው ነው፣ ቶሎ ቶሎ እየሰራ ነው። ለምሳሌ አሁን ጥቁር አንበሳን ቢልዲንጉን ጨርሰናል፣ ግን እቃውን ለማምጣት ገና ፕሮሰስ እያደረግን ነው። ከልማት ባንክ ጋር የተገናኘ ነው። አሁን ልማት ባንክ ደግሞ በሊስ ፋይናንስ እሱን ሊያግዘን ነው። ይህ ቀላል ነገር አይደለም። እዚህ ሀገር ቢልዲንግና ባለሙያ ሞልቷል። መሳሪያዎቹን ማምጣት ነው ከባዱ። እኛም ረጅም ጊዜ የወሰደብን እነዚህን ነገሮች ለማሟላት ነበረ። ተስፋ የቆረጥንበትን ነገር ተስፋ እንዲኖረው ስላደረጉልን በጣም ልማት ባንክን ቀድመን በጣም እናመሰግናለን። በሁለተኛ ደረጃ ደግሞ መላው የኢትዮጵያ ሕዝብ እንኳን ለብርሃነ ትንሳኤ አደረሳችሁ። በጣም በጣም እናመሰግናለን። ራሄል አባይነህ እባላለሁ። የነህሚያ አውቲዝም ሴንተር መስራችና ዳይሬክተር ነኝ። የተመሰረተበት ምክንያት 3 ልጆች አሉኝ፣ 2ኛ ልጄ አውቲዝም አለበት እና በሰዓቱ ትምህርት ቤት በማጣት የተነሳ ለምን አትሊስት ቦርሳቸውን ሳቃቸውን ይዘው የሚውሉበት እንደ ዴኬር ነገር አስቤ ነው የከፈትኩት። አላማ ምንድነው? ከአውቲዝም ጋር አብረው የሚኖሩ ህፃናቶች መርዳትና ማገዝ፣ ህብረተሰቡ ጋር ማቀላቀል። ለምንድነው እኛ አገር ያው የአይምሮ ማንኛውም የአይምሮ እክል እንደ ኃጢአት እንደ እርግማን ስለሚታይ እነዚህ ልጆች የተፈረጀባቸው ናቸው። በቃ ከቤት እንዳይወጡ፣ ፀሐይ እንዳያዩ፣ የተለያየ ነገር። ስለዚህ በዛ የተነሳ ነው ነህሚያ አውቲዝም ሴንተር የተከፈተው። ስንጀምር በ6 ልጆች ነበር የጀመርነው። ዛሬ ላይ እንግዲህ 80 ልጆች ላይ ደርሰናል። የራስ ቦታ የለውም። ይሄም ያለንበት ግቢ ተከራይተን ነው። የራሳችን ነገር ቢኖር ትልቅ ስራ መስራት እንችል ነበረ። ብዙ ልጆች መድረስ እንችላለን። የቤት ኪራዩ፣ ትራንስፖርት ሁሉ ቢደመር ብዙ ስራ መስራት እየተቻለ ነው። እንግዲህ በቤቱ ውስንነት የተነሳ 80 ልጆች ብቻ ልንይዝ ችለናል። ይህንንም 80 ልጅ የሚያዝ ነው። ዛሬ 40 ልጆች ነው ከመጡ፣ ነገ 40 ልጆች በየአንዳንድ ቀኑ ነው እየተቀያየሩ ልጆቹን እየረዳን እያገዝን ያለ ነው። የአቅም ውስንነት ይዞን ነው እንጂ በተጠባባቂ ከ1600 በላይ ተማሪዎች አሉ ገና ቦታ የሚጠብቁ። ዛሬ ደረሰ ነገ ደረሰ እያሉ
ወረፋ የሚጠብቁ ብዙ ወላጆች አሉ። ትልቁ ስራ ልጆቹ ማሰልጠን ነው። ማሰልጠን ማለት ራሳቸውን እንዲችሉ ለምሳሌ ራሳቸውን ችለው እንዲጸዳዱ፣ ራሳቸውን ችለው እንዲበሉ፣ ራሳቸውን ችለው ልብሳቸውን እንዲለብሱ፣ ከሰው ጋር እንዲግባቡ ስንጀምር ከፖፖ ከማሰልጠን ጀምረን መደበኛ ትምህርት ቤት እስከመላክ ድረስ ከዛ በኋላ መደበኛ ትምህርት ቤት ገብተው ቀጣይ ህይወታቸው መኖር የሚችሉበት ሰው ላይ ዲፔንድ እንዳይሆኑ ራሳቸውን እንዲችሉ ኦቲዝም ያለው ልጅ ከረዳኸው ትልቅ ደረጃ ማድረስ ትችላለህ። ካረዳኸው ደግሞ የዛን ያህል ደግሞ ካረዳኸው ደግሞ ላይፍ ላይ አይቻለሁ በአይኔ የ40 የ45 ዓመት ሰው የሚያበላቸው ሽንት ቤት መሄድ የማይችሉ ፓራላይዝ ምናምን ሆኖ ሳይሆን ስልጠናውን ካለማወቅ የተነሳ። ስለዚህ ትልቁ ስራችን ያለው ራሳቸውን መቻል የሚችሉበትን እሱን ከቻሉ በኋላ ወደ መደበኛ ትምህርት ቤት እንልካለን። እንግዲህ መጀመሪያ ስነሳ ፕላኔ የነበረው አሁን 13 ዓመት ከአንድ ከሁለት ወር በኋላ ይሞላናል። ስነሳ በየሶስት ዓመቱ ብራንች እንከፍታለን። ለምን አሁን እዚህ ሴንተር ቄራ ነው ያለ ነው፣ ከሙሉ አዲስ አበባ ማለት ይቻላል ሰርቪስ አለን፣ ሰብስቦ የሚያመጣቸው የሚመልሳቸው። ያ ሂደት መንገድ ላይ ነው የሚያልቀው ሰዓቱና፣ በየቦታው ቢከፈት ግን ልጆቹም ሳይጉላሉ ሳይንገላቱ ሴንተሩን ትምህርታቸውን መማር ይችሉ ነበረ። እድሜያቸው ከአቅም በላይ ሳይሆን በፊት ስልጠና መውሰድ አለባቸው። የነገን ኢትዮጵያን መስራት የምንችለው ዛሬ ላይ ነው። በተለይ ምኑ ያስፈራኛል፣ የኔ ልጅ ዲያግኖስ ሲደረግ ከ15,000 አንድ ልጅ ላይ ነበር ኦቲዝም ልጆቹ ላይ የሚታየው። አሁን ላይ ደግሞ ስናየው ከ36 ልጅ አንድ ልጅ እየያዘው ያለበት፣ አንዳንድ ሀገር ከ28 አንዳንድ ሀገር 36 ጥናቱ፣ እሱም እኛ ጋር የተጠና ጥናት የለም። በሌላው ዓለም ላይ ስናየው በጣም እየወረደ ነው የመጣው እና የሚያስፈራ ቁጥር አለው። ነገ ብለን ስናስበው እኔ በጣም ስጋት አለኝ። ዛሬ እንግዲህ የደረስነው በግለሰብ ደግነት በተለያዩ ድርጅቶች፣ ባንኮች፣ ኢንሹራንሶች ምናምን የሚችሉትን እያገዙን ነው። ግለሰቦች በተለይ ኦቲዝም ልጆች ያላቸው ወላጆች አሜሪካን ሀገርም ዩሮፕም ያሉ ሁሉም እየተረባረበ እያገዘን ነው። ወጪው ብዙ ነው። አሁን ለምሳሌ ዛሬ 40 ልጅ አለ አይደለ? 40 አስተማሪ አለ። ምክንያቱም ኦልሞስት ወደ 38 ምናምን አስተማሪ አለ። ነገ ደግሞ የሚመጡ ልጆች አሉ። ዋን ቱ ዋን ሰርቪስ ነው። ሚጥል በሽታ አላቸው። ተዛማች ሆኖ የሚመጣ የተለያየ ነገር አለ። አንድ ልጅ ሚጥል በሽታ ጀምሮት እዚህ ግንብ ላይ ቢወድቅ የሚፈጠረው ነገር ከባድ ነው። ስለዚህ ልዩ ክትትል የሚፈልጉ ልጅ ነው። ስለዚህ በጣም ኮስቲ ነው ኦቲዝም ላይ መስራት። ሙሉ ለሙሉ 53 ሰራተኛ አለ እዚህ ግቢ ውስጥ ብቻ እና ወጪው ከባድ ስለሆነ የመንግስትም የግለሰብም የተለያየ ድርጅቶች እርዳታ ያስፈልገናል። ታምር በለጠ እባላለሁ። ከዚህ ቀደም በሊስትሮ ስራ ላይ ተሰማርቼ እገኝ ነበር። አሁን ደግሞ በልብስ ስፌት ሙያ ላይ ተሰማርቼ እገኛለሁ። ያው በፊት ስራ በማጣት ነበር ወደ ሊስትሮ ስራ የተሰማራሁት። በተሰማራበት ወቅት በኢትዮጵያ ልማት ባንክ አማካኝነት ከዛ ስራ ተነስቼ አሁን በልብስ ስፌት ሙያ ላይ ተሰማርቼ እገኛለሁ። የኢትዮጵያ ልማት ባንክ ሳፖርት ያደርገኝ እነዚህን የልብስ ስፌት ማሽኖች ነው እና በበቂ ሁኔታ አግዞኝ ለዚህ ስራ በቅቻለሁ። በስሬ ወደ 10 የሚሆኑ አሉ። ያው ገበያው ጥሩ ነው፣ ወደፊት ደግሞ የበለጠ ጥሩ ይሆናል ብዬ አስባለሁ። አሁን ላይ በቲሸርትና በቁምጣ በሱሪዎች ላይ ተሰማርቼ ይገኛሉ። የኢትዮጵያ ልማት ባንክ ወደ 17 የሚሆኑ ማሽኖችን ከልብስ መቁረጫ ማሽን ጋር ጨምሮ ሳፖርት አድርጎኛል እና ሁሉንም መስራት የሚችሉ ናቸው። በቂ ማሽኖች አሉ። ያሰብኩትን ሀሳብ እንዳሳካ በሚገባ አግዞኛል የኢትዮጵያ ልማት ባንክ።
የኢትዮጵያ ልማት ባንክ ከነበርኩበት ቦታ አንስቶ ያሰብኩትን በቴክስታይል ኢንጂነሪንግ ስለተማርኩኝ እሱና ታሳቢ አድርጎ ወሳኝ ወሳኝ የሚባሉ ማሽኖችን አግዞኝ ለዚህ በቅቻለሁ። ለሌሎች ማስተላለፍ ተስፋ መቁረጥ እንደሌለብንና ያው በትክክለኛው መጓዝ አማራጭ ምንላቸው መንገዶች መከተል አለብን፣ ተስፋ መቁረጥ የለብንም። ኢትዮጵያ ልማት ባንክ ሳፖርተር ስራውን ጀምሬያለሁ። ያው ወደፊትም ከጎን ሆኖ የተሻለ ደረጃ የተሻለ ትልቅ ካምፓኒ አድርገዋለሁ ብዬ አስባለሁ። ኢትዮጵያ ልማት ባንክ ቃሉን ሳያጥፍ ቃሉን አክብሮ በተገቢው ሰዓት ባለው ሰዓት ነው ያዘጋጀልኝ የሰጠኝ። ምስጋና ማቅረብ ፈልገው ለኢትዮጵያ ልማት ባንክና ለሌሎች ሰዎችም አሉ፣ ለሁሉም ለኢትዮጵያ ማህበረሰብ እንኳን አደረሳችሁ። ለኢትዮጵያ ልማት ባንክ ሰራተኞችም ለሁላችሁም እንኳን አደረሳችሁ። እንኳን አደረሳችሁ። ትንሳኤ የመረዳዳት የመደጋገፍ በጋራ የማክበር የኢትዮጵያ ልማት ባንክ በዓሉን እንዲህ በአማረ መልኩ እያከበርን እንገኛለን። ሁላችሁም በየቤታችሁ ሆናችሁ የኢትዮጵያ ልማት ባንክ ወደ እናንተ እያደረሰ ያለውን ዝግጅት እየተከታተላችሁ ያላችሁ በሙሉ እንኳን ለትንሳኤ በዓል አደረሳችሁ፣ መልካም በዓል ብያለሁ። አሁን በአክብሮት ወደ መድረክ የምጋብዘው የኢትዮጵያ ልማት ባንክ ብራንድ አምባሳደር አርቲስት መሰረት መብራቴን እንዲሁም የኢትዮጵያ ልማት ባንክ ፕሬዚዳንት ክቡር ዶክተር ዮሐንስ አያሌውን በአክብሮት ወደ መድረክ እንድትመጡልኝ ጋብዛለሁ። እዚህ በዓል እንግዲህ እንደምታዩት በዓል ስናከብር እጅግ በርካታ ድጋፍ የሚፈልጉ ሰዎች፣ ድጋፍ የሚያስፈልጋቸው ሰዎች እንዳሉ እናውቃለን፣ እንረዳለን። ዛሬ እኛ መድረስ የቻልነውን ነው እዚህ የመጣ ነው። ከዚህ በላይ እጅግ በርካቶች ድጋፍ የሚያስፈልጋቸው አሉ። በየቤታችሁ፣ በየአቅራቢያችሁ፣ በየጎረቤቶቻችሁ ያሉ ወገኖቻችሁን ሁላችሁም በያላችሁበት ሆናችሁ እንድታስቡ ለእኛም መነሻ እንዲሆን ነው እንጂ ብዙ መድረስ የሚገባን ብዙ መሄድ የሚገባን አለ፣ ግን የበለጠ ማሳያ ማስተማሪያ እንዲሆን ነው። እንግዲህ በመጀመሪያ ድጋፍ እውቅና ለመስጠት ካያችኋቸው በ2016 ዓ.ም ድጋፍ ያስፈልጋቸዋል ልንደርስላቸው ይገባል ብለን ያሰብናቸው ድርጅቶች እና ግለሰቦች መካከል የአንደኛ የምጠራው የአብ ሜዲካል የኩላሊት እጥበት ነው። ወይዘሮ ትዕግስት አበበ መካከላችን አሉ። እኛ የምናደርገው ድጋፍ ለዛሬ ለ1000 ታማሚዎች የኩላሊት እጥበት ለማካሄድ የኢትዮጵያ ልማት ባንክ የ2016 ዓ.ም የትንሳኤ በዓልን አስመልክቶ የ6 ሚሊዮን ብር ድጋፍ አድርጎላቸዋል። በዛሬ ወቅት ወይዘሮ ትዕግስት አበበ የ6 ሚሊዮን ብር ቼክ እንዲረከቡልኝ በአክብሮት ወደ መድረክ እንዲመጡልኝ እውነት ቃላት የለኝም። በማገለግለው ህዝብ ስም የልማት ባንክን በጣም ቴንክ ዩ ላለው። ለመጀመሪያ ጊዜ ነው ከኢትዮጵያ እርዳታ ስናገኝና በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ላለው። ከዚህ በመቀጠል የምጠራው ወይዘሮ የትም ወርቅ ተረፈን ይሆናል። በችግር ውስጥ ያለች ናት። ለልጇ ህክምናም እና ሌሎች ወጪዎቿንም ለመሸፈን የኢትዮጵያ ልማት ባንክ ያዝነውን የ2016 ዓ.ም የትንሳኤ በዓልን በምናከብርበት ወቅት አጠቃላይ ያለውን ድጋፍ አድርጓል። በዚህም የ600,000 ብር ድጋፍ አድርጎላታል። ምንም እንኳ ጥቃት አድራሹ እርምጃ ቢወሰድበት ስነ ልቦናዊ ጫናው፣ ጉዳቱ አሁንም አለ፣ ፍርሃቱ አሁንም አለ። ህፃኑ አሁንም ጉዳት ላይ ነው ያለችው። ይህንን ድጋፍ የኢትዮጵያ ልማት ባንክ የ2016 ዓ.ም የትንሳኤ በዓልን በማስመልከት የ600,000 ብር ድጋፍ አድርጓል። እንኳን አደረሰሽ። አጭር መልእክት አስተላልፊ። አመሰግናለሁ። እግዚአብሔር ይስጥልኝ። ለኢትዮጵያ ልማት ባንክ ሰራተኞች በሙሉ ለምታቁኝም ለማታቁኝም እንኳን አደረሳችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያ ልማት ባንክ መግለጽ ያቅተኛል። በጣም ነው የማመሰግነው። ከዚህ በመቀጠል የምጠራው ደግሞ ቅድም እንዳያችሁት ከአዲስ አበባ ወደ 130 ኪሎ ሜትር አቆራርጦ የመጣ ወጣት ህፃን ልጅ ነው። ህክምና ቢደረግለት ድጋፍ ቢደረግለት ጤናውን ሊመለስለት እንደሚችል ቤተሰቦቹ ያምናሉ። ህፃኑም ተስፋ አለው። የኢትዮጵያ ልማት ባንክም የ2016 ዓ.ም የትንሳኤ በዓልን እያከበረ ባለበት ወቅት ይህንን ህፃን ለትራንስፖርት፣ ለህክምና፣ ለዌልቸር መግዣ
እንዲሆነው በማሰብ የ400,000 ብር ድጋፍ አድርጎለታል። ህፃን ፋሲል ዳንኤል ያጋጠመው የጤና እክል ሳይበግረው በጣም ተስፋ ተምሮ ትልቅ ቦታ የሚደርስ ልጅ እንደሆነ ሲገልጽ ሰምታችሁታል። ጤናው እንዲመለስ ጤናማ ሆኖ ለሀገርም ለህዝብም ትልቅ አበርክቶ እንዲኖረው ምኞታችን ነው። እዚህ ቦታ እንድመጣ ገና አይቼ ነበርና ትልቅ ለሀገር እየሰሩ ያሉት በልማት ላይ ለተጎዱል እንደኛ አይነት ችግርተኛ እንባችንን እያበሱ ነው ያሉትና እግዚአብሔር ይስጥልን። የእግዚአብሔር ስራ ነው እየሰራ ያለው ልማት ባንክ። ሁሉም የልማት ባንክ ሰራተኞችን እግዚአብሔር ያቁምልን። እንደዚህ አይነት ተቋም ቢረዳዳና አገር የሚሰራ ቢኖር ይህ ደረጃ በደረስን ነበር። እግዚአብሔር ይስጣችሁ። ለማንኛውም እግዚአብሔር ይስጥልን። አሁን ደግሞ የምጠራው የጉምሩክ ኮሚሽን ለመንግስታዊና መንግስታዊ ላልሆኑ ድርጅቶችና ግለሰቦች የተሰጡ መብቶችን ጠቅሶ ለወይዘሮ ትግስት ከቀረጥ ነፃ አውቶሞቢል እንድታስገባ ፈቅዷል። የጉምሩክ ኮሚሽንም ይህን አካላዊ ጉዳቷን አይቶ ከቀረጥ ነፃ ፈቃድ ሰጥቷታል። ይህንን ታሳቢ በማድረግ ተምሳሌት ትሆናለች፣ ሌሎችንም ታበረታለች፣ ታጠነክራለች በሚል የኢትዮጵያ ልማት ባንክ የ2016 የትንሣኤ በዓልን በሚያከብርበት ልዩ የበዓል ዝግጅታችን ላይ የ1,000,000 ብር ድጋፍ አድርጎላታል። እውነት በጣም ነው የማመሰግነው። አካል ጉዳተኛ ሆኖ ልጅ ማሳደግ በራሱ ቻሌንጅ ነው። ብዙ ሰው በሆነ ነገር ነው አርቲስት ሆኖ ምናምን ነው የሚታወቀው። እኔ ግን ሲደግመኝ ሊፍት በመጠየቅ ነው የሚታወቀው እና በዚህ አጋጣሚ ሊፍት የሰጡኝንም አመሰግናለሁ። ይህን ስላደረገልኝ እግዚአብሔርን አመሰግናለሁ። ልማት ባንክ በጣም አመሰግነው። መጥቼ በስነ ስርዓት ነው በፕሬዚዳንት ደረጃ ቁጭ ብለው ያዋሩኝ ነው። በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አሁን የምጠራው ወይዘሮ ስንታየው አሰፋን ነው። በድንገተኛ የእሳት ቃጠሎ የወደመው ቤት ተመሳሳይ በባለ 1090 ኮንዶሚኒየም ቤት ለመተካት ለመግዣ የሚውል የ2.5,000,000 ብር የኢትዮጵያ ልማት ባንክ ድጋፍ አድርጎላቸዋል። እንዲሁም ለወይዘሮ ስንታየው የወደመውን ቤት ቁሳቁስ ለመግዛት አስፈላጊና መሰረታዊ ቁሳቁሶችን ለማሟላት እንዲሁም ተጨማሪ 200,000 ብር ድጋፍ አድርጓል። 2.7,000,000 ብር ድጋፍ አድርጎላቸዋል። ለኢትዮጵያ ልማት ባንክ ለተከበሩት ፕሬዚዳንት ዮሐንስ አያሌው እንዲሁም ለማኔጅመንቱ አባላት እንዲሁም ለመላው ኢትዮጵያ ልማት ባንክ ሰራተኞች በእለቱም ደርሳችሁ በብራችሁ በምክርም አይዞች በማለትም ከጎን የቆማቸው ሞራል የሰጣቸውኝ ሁሉ አመሰግናቸዋለሁ። ክብር ይስጥልኝ። አመሰግናለሁ። አሁን ደግሞ የምጠራው ሌላ ተቋም ነው፣ ነህሚያ ኦቲዝም ማዕከል። ባንካችን ካሁን ቀደም ለነህሚያ ኦቲዝም እንዳያችሁት የኦቲዝም ህመም አጠቃላይ ጫናው በየጊዜው እየሰፋ እያደገ ነው የመጣው፣ ጉዳቱም እየከፋ ነው የመጣው። እንደ ባንክ የምናደርገው ድጋፍ ሁሉን አካባቢ ሊያዳርስ ጥረት ያደርጋል። ሁሉንም የህብረተሰብ ክፍል ለማዳረስ ጥረት እያደረግን እንገኛለን። ባንካችን ካሁን ቀደም ያደረገው የ2,000,000 ብር ድጋፍ እንደተጠበቀ ሆኖ በዛሬ የ2016 ልዩ የትንሣኤ በዓል በምናከብርበት ቀን ዕለት ደግሞ ተጨማሪ የ3,000,000 ብር ድጋፍ አድርገናል። በድምሩ 5,000,000 ብር አድርገናል። ባለፈው ስለ 2,000,000 ሲነገረኝ ደገፍ በይታ ብዬ ነው የተነገረኝ። ለምን አልለመድንም? የእውነት 2,000,000 ለእኛ በጣም ትልቅ ነገር ነበር። እንግዲህ እንዳያችሁት ራሄል እባላለሁ። 3 ጎረምሳ ልጆች አሉኝ። ሁለተኛ ልጄ ነው ኦቲዝም ያለበት። አሁንም ይሄ አመለካከት ማንኛውም የአእምሮን እክል ኃጢአት ነው እርግማን ነው የሚለው ነገር ካልቆመ ስራችንን መስራት አንችልም። መንገድ ላይ መሄድ አንችልም። የትም ቦታ መድረስ አይቻልም። እኔ ልጄን ትምህርት ቤት ከፍዬ ላስተምር ብዬ ትምህርት ቤት ነው ያጣሁት። ብር አይደለም ያጣሁት፣ የትምህርት ቤት ልውሰደው ላስተምረው ይቀየር ህይወቱ ባልንበት ሰዓት ምንም አይነት ትምህርት ቤት የለም። አንድ ጆይ ሴንተር ነበር ሞልቶ፣ ወላጆች በሙሉ ያለቅሱ ነበር።
ስለዚህ ያለኝ አማራጭ አንድ ሴንተር መክፈት ነበር። እግዚአብሔር በብዙ ረድቶን አሁን ላይ 80 ልጆች አሉን። ግን ስቲግማው በጣም ከባድ ነው። እስካሁን ድረስ የህብረተሰቡ አመለካከት መቀየር አለበት። እንደ ማንኛውም እንዳየነው እንደ ኩላሊት እንደ ጉበት ዛሬም አይምሮ ሊታመም ይችላል። ስለዚህ ይሄን አመለካከት ይዛችሁልኝ እንድትወጡ ፈልጋለሁ። ለማት ባንክን በጣም አመሰግናለሁ። የእውነት አለመድርም ይሄን ያህል ብርና በጣም ከልቤ እግዚአብሔር ያክብራችሁ። በዚህ በበጎ ስራ በርቱ ቀጥሉ ማለት ፈልጋለሁ። አንድ ሰርተፍኬት እና ሽልማት ይዤ ነበር የመጣሁት። ቀደም እንዳያችሁት የአራት ልጆች እናት ግን ያካል ጉዳት በጣም በከፋ ሁኔታ ያላት የማትበገር ጠንካራ እናት አራቱ ልጆቿን እንዴት እንደሚያምሩ አይታችኋል አይደል? በጣም እናቱና በዚህ አካል ጉዳት ውስጥ ሆናም ልጆቿን ግን ተንከባክባ የምትኖር ብርቱ እናት ናት። የኢትዮጵያ ልማት ባንክም ይሄንን ታሳቢ በማድረግ ምንድነው ያደረገው? በኤሌክትሪክ የሚሰራ ዌልቸር እንዲሁም ደግሞ ቀሪውን ደግሞ ለጉልት መስራት ፈልጋለሁ ራሴ መቻል ፈልጋለሁ ልጆችን አስተምሬ ለውግ ማረግ ማድረስ ፈልጋለሁ ስላለች በዛሬው የ2016 ልዩ የትንሳኤ በዓል ዝግጅታችን በመናከብርበት ጊዜ የ500 ሺህ ብር ድጋፍ አድርጎላታል። እንኳን አደረሳችሁ። እንዲሁም ሁሉም ቤተሰብ ሰላም ላችኋለሁ። አመሰግናለሁ ለትንሳኤ በዓል ያደረሰን። በጣም ነው ማመሰግናችሁ። ሌላም ገልጻችሁ ነገር የለም ወንድሞቼ። እግዚአብሔር ይስጥልኝ። እሺ እና መሰግናለን ለሁላችሁም ድጋፍ ለኢትዮጵያ ልማት ባንክ ድጋፍ ለደረሳችሁ በየቤታችሁ ሆናችሁ ይሄን ልዩ የትንሳኤ በዓል ዝግጅት በመከታተል ላይ ለምትገኙ ወገኖቻችን ኢትዮጵያን በሙሉ በዓሉ የሰላም የደስታ እንዲሆን እንመኛለን። ታዲያ ኢትዮጵያ ልማት ባንክ ይሄን ድጋፍ ሲያደርግ እንዴት ነበር? ምን ሂደቶችን አለፈ? አጠቃላይስ ምን ተሰማቸው? ዶክተር ዮሐንስና አጠቃላይ ያለውን ነገር አጠር ያለ መልእክት እንዲያስተላልፉልኝ ጋብዛለሁ። ዶክተር በድጋሚ እንኳን አደረሳችሁ። አሁን ያያያችኋቸው በግል ደረጃ ችግሮቻቸው በጣም ሰፋ ያለ ድጋፍ የሚፈልጉ ነገር ግን ካለው ሁኔታ አንፃር ድጋፍ ባለማግኘታቸው ለትምህርት እየተቸገሩ እናቶች ልጆቻቸውን ለማሳደግ በመሄድ ለመንቀሳቀስ እየተቸገሩ ያሉበትን አይተናል። ለነሱ ሰርተው ተማሪውም ህፃኑ ተምሮ ከፍ ብሎ ራሱን የሚችልበትን እናታችንም ደግሞ ልጆቻቸውን የሚያሳድጉበትን እንዲንቀሳቀሱ የሚያደርጉበትን ለማድረግ ነው የሞከርነው። ይሄ ድጋፍ እንደነሱ እንደመነሻ እንዲሆናቸው ነው እንጂ መጨረሻ ድጋፍ ነው ብለን አይደለም እናምነው። ስለዚህ ይሄንን ያደረግነው ቤታቸው የተቃጠለባቸው እንግዲህ 34 ዓመት ሙሉ ለፍተው እንግዲህ ወደ መጦሪያ ረፍት በሚያስፈልግበት ሰዓት እንደገና አንድ አዲስ ቤት ሰሪ መሆን በዛሬ የቤት እንትን አስቸጋሪ ከባድ ነገር ነውና እሳቸውም እንግዲህ ቢያንስ የነበራቸውን እንዲያገኙ ለማድረግ ነው የሞከርነው። በተቋማት ደረጃ የቀረቡት ምንም ቃላት የለንም። እነሱ እንደምታውቁት እነሱ ራሳቸውን መስዋዕት አድርገው ለራሳቸው አይደለም ለሌላው ህብረተሰብ ያለውን ችግር ለምሳሌ ነህሚያን ቀደም ሲነገር ታሪኩ ላይም ሰምታችኋል። የመስራቿ አንድ ልጅ ነው በዚህ ችግር ውስጥ የገባው። ግን ይሄ ችግር እኔ ቀምሼዋለሁ አይቼዋለሁ እኛ ቤተሰብ የሚኖርስ ጉዳይ ስለሆነ እኔ የተቸገርኩት ችግር ሌሎች መቸገር የለባቸውም። ስለዚህ ለምኝም ቢሆን ይህን ነገር ማድረግ አለብኝ ብለው ነው ይህን ነገር የሰሩት። አሁን ኢማጂን እንግዲህ 1000 ሰው መስመር ላይ ገና ቦታ ያላገኘ አለ ነው ያሉት። ይሄ ትልቅ የቤት ስራ ነው ለእኛ ለሁላችንም ማለት የእሳቸው ዕዳ አይደለም። እሳቸው የራሳቸውን አድርገዋል። ነገር ግን ትልቅ የቤት ስራ እንደ ሀገር እንደ ተቋም ለሁላችንም አለብን ማለት ነው። ስለዚህ ዛሬ ያደረግንላቸው ካላቸው የሰው ብዛት የሚጠብቃቸውም ጋር አንፃር ይደግፋቸው ይሆናል እንጂ ገና ብዙ
የሚያስፈልጋቸው ነው ያለትና ይሄ ትልቅ በእውነት ሊመሰገኑ የሚገባ ነገር ነው። አውነት ነው። አሁን በሀገር ደረጃም በዚህ ጉዳይ ላይ ገና ያልተሰበረ ብዙ ችግሮች አሉ። በርቱልን ጎብዝ ነው የምንለው። እናመሰግናለን። የኩላሊት እጥበቱ ያው የምታውቁት ነው። እንደ ሀገር አሁን ያለንበትም ታውቃላችሁ። ሀገር የሚፈልገው ቴክኖሎጂ የሚፈልገው ወጪ በጣም ከባድ ነው። ብዙ ሰው እየተጎዳ ብዙ ሰው ህይወቱ እያለፈ ያለበት ሁኔታ ነው ያለው። እንዳውም አሁን እነሱ ከተመቻቸ ቦታ ወደ ሀገራችን ሄደን እስኪ ሀገራችን እናገልግል፣ ይሄ ችግር ሰፍቷል፣ ይሄ ችግር መፍትሄ ያስፈልጓል፣ ማን ነው የሚመጣው እኛ ካልደረስን ብለው ነው የመጡት። አግኝቻቸዋለሁ፣ ቢሮ መጥተው ተነጋግረናል። ያው ሰፊ ዓላማ ነው ያላቸው። ሁሉንም ለማገዝ በነፃ ነው እየሰሩ ያሉት። አሁንም ወደፊትም በሰፊው በየቦታው አሁን ከፍተው ማገዝ ነው የሚፈልጉት። ይሄ እንግዲህ እነሱ ይህን ያህል ከሄዱ እኛ ደግሞ ምንድነው ማድረግ ያለብን የሚለው ነው። በአሁኑም ወጪ ስላለባቸው ብዙ የሚረዱ የሚታገዙ ሰዎች ስላሏቸው በቁጥርም ጨመር አድርገው እንዲያስተናግዱ እንዲያግዛቸው በሚል ነው ይህን ዛሬ የሰጠናቸው። በጣም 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 ከልባችን እግዚአብሔር ይስጥልን ነው የምንለው። እናመሰግናለን። ትልቅ ትልቅ ሀገራዊ ትልቅ ሀገራዊ ስራ ነው። ሁላችን እንዲህ መሆን ያስፈልገናል። ባለን አቅም እዚህ መሬት ላይ እስካለን ምድር ላይ እስካለን ድረስ አንድ ነገር ማገዝ ያለብን መስራት ነው። ከዛ በኋላ የሚቀጥለው ጀኔሬሽን ነው የራሱን ይሰራል። አሁን የሚቀጥለው አይወቀስም፣ እኛንን የምንወቀሰው። ከዛ በኋላ ደግሞ የሚቀጥለው ምናልባት ከኛ የተሻለ እንዲሆን መንገድ ከከፈትንለት። ይሄ አሁን ያየናቸው ነገሮች ያልተለመዱ ነው የነበሩት፣ አሁን ነው እየመጡ ያሉት። ይሄ ለሚቀጥለው ጀኔሬሽን ትልቅ መንገድ የሚከፍቱ ናቸው እና እነዚህ ፈርቀዳጆቹ ለእኛ ምልክቶችም ጭምር ነው መሆን ያለባቸው። ምክንያቱም እነሱ ባይጀምሩት ነገ ሌላ ጀማሪ እንጠብቅ ነበር ማለት ነው። አሁን ኦልሬዲ ተጀምሯል፣ መቀጠል ነው የሚያስፈልገው። እንትም ደግሞ ተጨማሪ ሌሎችም እንዲመጡልን እንመኛለን። እግዚአብሔር ይስጥልን። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የበዓለ ትንሣኤ ሁላችሁንም በሰላም አደረሳችሁ። እንዲሁ ደግሞ የዛሬ ዓመት እግዚአብሔር ፈቅዶ እንድንገናኝ ያድርገን። Allah ya jalako, geza bo kisa gelezi, yana yu oro bo.
wagadu gadu jabe burre agatindu bozo bazin matini tenitu shim godiga ya ashe nagare kanakashe nagare ya ashe nagare kanakashe nagare ya ashe nagare kanakake nagare ya ashe nagare kanakashe nagare ላለፉት ሁለት ሰዓታት ከእናንተ ጋር ቆይታ ያደረገው የ2016 ዓመተ ምህረት የኢትዮጵያ ልማት ባንክ ያዘጋጀው ልዩ የትንሳኤ በዓል ፕሮግራማችን እንዲህ የተለያዩ መሰናዶዎችን ሲያዘጋጅ ሲያቀርብ ቆይቶ አንዴ የሚያሳዝኑ አንዴ የሚያስደስቱ ጉዳዮችን ወደ እናንተ ያደረሰን ቆይታ አድርገን አሁን መቋጫው ላይ ደርሰናል። የዛሬ ዓመት ሳይጎነጥል ሳይዘነጥል እንዲሁ እንዳማረብን እንዲሁ ነጭ በነጭ እንዲሆን ሀገራችን ሰላም አርጎ ያው ጥቂት ያረጀውም ስለሆነ ምርቃት ላይ በረታለሁ። ሰላም ሁነን ጥሩ የትንሳኤ በዓል እንድናከብር ምኞታችን ነው። መልካም በዓል ይሁንላችሁ። በድጋሚ ይሄንን ፕሮግራም ለመታደም በዚህ ተገኛችሁ እንግዶቻችን እንዲሁም ደግሞ ፕሮግራማችንን እየተከታተላችሁ የምትገኙ በሙሉ መልካም የትንሳኤ በዓል እንዲሆንላችሁ እየተመኘን ፕሮግራማችንን በዚህ ሆኖ የምንቋጫው አብራችሁን ስለነበራችሁ በኢትዮጵያ ልማት ባንክ ስም እጅግ አድርገን እናመሰግናለን። ያመት ሰው ይበለን በሰላም ያድርሰን መልካም በዓል። በቀራንዮ ላይ ታየ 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 በዛ ላይ ታየ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸር በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅር መስዋዕትነት ይቅርባይነትን ማስተማሩ በሚዘከርባት በትንሣኤ ለሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በመሐሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረው ትንቢት ተፈጸመ። ፋሲካም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት አመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርና ወደጀ ለኢንዱስትሪ ዋልታ ሆነን ዘልቀናል። የልማት አጋር ሆኖ ባንካችን የልማት ወብቻ ሳይሆን የባአሎ ማድማቂ በመሆኑ ሁሉም ደስታ ይሰማል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሮ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ በጌታ የጌታ ትንሣኤ በዕለተ ፋሲካ በጌታ